soda.etube ይሄ ብቻ አይደለም የገዛ እናቴ በልጅ ልጇ ተደፍራለች በልጇ ልጅ እንደዛ በታመመችበት አልጋ ላይ ሆና በገዛ በልጇ ልጅ ጥቃት ደርሶባታል የወሲብ ጥቃት ደርሶባታል የወንድማቹ እህት የማን ልጅ ነው የደፈረው ያንቺ የሷ ልጅ ደፍሯል የተባለው እስኪ ዋካቹ ንገሩኝ ስንት አመቱ ነው ሲጀምር ጀምሮ እስኪ ከድሜው ልጀምር ابجي اللحظه انه مزطوني والناطي مالك ባለፈው አድማጮቻችን ታስታውሱ እንደሆነ እንግዲህ የዚ አንድ ሴት መጣ ነበር እናት የገዛ እናቴን ገደሏት የተጠቀመችውን ቃል ነው የተጠቀምከው ያለው ተመጣጣሚ ቀርታ ይሄ ብቻ አይደለም የገዛ እናቴ በልጅ ልጇ ተደፍራለች የተጠቀመችውን ቃል ነው የተጠቀምከው ያለው በልጇ ልጅ እንደዛ በታመመችበት አልጋ ላይ ሆና በገዛ በልጇ ልጅ ጥቃት ደርሶባታል የወሲብ ጥቃት ደርሶባታል ብላ እዚ አንድ ባለ ታሪክ አቅርባ ነበር ታሪኳን ይሄ ታሪክ እርግጠኛ ነሽ እኔ እንደውም ይሄን ቃል ስጠቀም በጣም ነው የደነገጥኩት በጣም የእውነት በጣም ደንግጬ ነበርና ተደፈረች ምን ማለት ነው አንደኛ ታማሚ እናት ነች ታማ አልጋ ላይ ያለች እናት ነች ሁለተኛ ነገር ደግሞ የገዛ የልጅ ልጇ አያት ማለት ነው ተደፈረች የሚለው ቃል ትንሽ ከብዶይ ነበር ስለዚህ ይሄ ሁሉ ነገር ሆነ ታዲያ እኛ ጋር የመጣችው በሌሎች ሚዲያዎች ላይ ፍትህ በማጣቴ ያን ፍትህ እንዲሰጠኝ ፈልጋለሁ ብላ ነበር የመጣችው እኛ ጋር ፍርድ ቤት እስከ ሰበር ሰሚ ችሎት ጠቅላይ ፍርድ ቤት ሰበር ሰሚ ችሎት እንዲሁም ደግሞ የምክር ቤት የዚህ የህገ መንግስት አጣሪ ኮሚቴ ድረስ ሄጄ አመልክቻለሁኝ ሁሉም ጋር ግን ፍትህ ላገኝ አልቻልኩም ስለዚህ ፍትህ ይሰጠኝ ብላ ወደ ስቱዲዮአችን መጣ ነበር ይቺ ባለ ታሪካችን ወደ ስቱዲዮአችን ከመጣች በኋላ እኛ እንደ ሚዲያ ሰዎች የማንንም ሚዲያ ሳንጠቅስ የሌላ ሰው ሚዲያ ሳንጠቅስ በርግጥ ፍትህ አታለች ወይ የተገቢስ ፍትህ ነው ወይ ያጣችው ምንድነው የሚለው ነገር ባለ የህግ ባለሙያዎቻችን ጉዳዩን እንዲሰሙት በማድረግ ታሪኩን ወደ ህዝብ ስናደርስ ነበር ታዲያ በዛኛው በኩል ያሉት ወንድምና እህታማቾች እዚ ስቱዲዮ ውስጥ 3 አሉ ከስቱዲዮ ውጪ ደግሞ ካልተሳሳትኩ ሌሎች 3 መሰለኝ ካልተሳሳትኩ 2 ወይም 3 አሉ መሰለኝ አይደለ አዎ 3 አሉና 6 ወንድምና እህት ሆነው ጉድ ብለው ነው የመጡት ምን ማለት ፈልጋ ነው እንዴት በርግጥ እሱ የተናገረችው ነገር ትክክል ነው ወይ ወይስ አይደለም የሚለው ነገር እነሱ ደግሞ የነሱ ምላሽ ለመስጠት እዚ ስቱዲዮ ተገኝቷል ወንድምና እህቶቿ ናቸው ስድስቱም እንግዲህ ሰባት ናቸው ጠቅላላ ቤተሰቦቿ ሰባት ናቸው ከሰባቱ እሷ ፍትህ አጥቻለሁ የገዛ እናቴ በእንደዚህ አይነት መንገድ ችግር ደርሶብናል ብላለች አሁን ግን ስድስት ወንድምና እህት ደግሞ ምላሽ ለመስጠት እዚ ስቱዲዮ መጥቷል ስቱዲዮአችን መቀበል የሚችል የሰው ቁጥር የተወሰነ በመሆኑ ስድስቱንም አስተናግደን ማውራት አንችልም ተራ በተራ አስፈላጊ ከሆነ ለማስገባት እንሞክራለን ስለዚህ የነዚህ ስድስት ባለታሪኮችን ታሪክ እንግዲህ ተወከለው በሁለቱ ወይም በሶስቱ አማካይነት ወደ እናንተ ለማድረስ እንሞክራለን እንኳን ደና መጣችሁ እንኳን ደና ቆያችሁ በስድስቱም ስም ነው እንኳን ደና ቆያችሁ ያሉት ሁለቱ ናቸው ስድስት ናቸው ሲዲ ውስጥ ያሉት በአጠቃላይ ሰምታችሁታል የዛሬ ሳምንት ታሪኩን የተወሰነውን ሰምታችኋል አዎ በጣም ይቅርታ እዚህ ጋር ያው ትንሽ ቅሬታ አለኝ እሺ ከቅሬታ ጀምር ከቅሬታችን ምንድነው ያው አንድ ላይ ሆነን ስለሆነ እንትን የምንለው ፕሮግራሙን ሙሉን አልሰማነው ወደ 30 ደቂቃ አካባቢ ነበር አንድ ሰዓት ሲቀር አካባቢ ነበር ግን ስላልተመቸን 30 ደቂቃ አካባቢ ነበር የሰማነውና ቀድሞ ቢነገረን በርግጥ ምን ልትል እንደምችል 100% ሁላችንም እናቀዋለንና ቀድሞ ዋለ መነገሩ ያው ቅሬታችን ነው እሱን በስልክ ማውርተናልና ችግር የለም ግን ሙሉ ሐሳቡን ልክ ዘጠኝ ሰዓት ላይ ነው እኔ ማንተ ጋር መልእክት እንዳልደረሰ ያወቅኩትኝና በወቅቱ በቀጥታ ደወልኩልህ ልክ ስቱዲዮ ስንገባ ዘጠኝ ሰዓት ላይ ነው ባይ ዘ ወይ ደወልኩልህ ልክ ሰዓታችን ስንጀምር አሚን 10 ሰዓት ላይ ስንጀምር ላኩልህ እኔ ነበርክበት ቦታ አልተመቸህም በዛ ምክንያት የተወሰነ ደቂቃ ሰምተዋል ከዛም በኋላ ግን ዩቲዩብ ላይ እንደምትሰማው ተስፋ አድርጋለሁ ብዬ ነው ዩቲዩባችን ላይ ስለሚጫን ወዲያውን ሰሙታላችሁ ብዬ ተስፋ አደርጋለሁ ግን ሐሳቡ ላይ በደንብ አወራን አይደለ ካንተ ጋር ኑሬ ያ ሐሳቡ ላይ በደንብ አውርተናልና እስቲ እንደው እሷ ያለችው ጉዳይ ነበር የአያት በዚህ ከመጀመሪያ እንጀምር ከውክልናው እንጀምር ራህዬ
አዎ መጀመሪያ ወክልና ለሷ እናታቹ ወክልና እየሰጠቻት ለሷ ነበር እንግዲህ ያው በሰዓቱ ወክልና በመትወስድበት ሰዓት 18 አመት ማልሞላኝም ነበር ብላለችና መጀመሪያ ወክልናው ለምንድን ነው ለሷ የተሰጠው ይሄ ለሷም ያቀርብላት ጥያቄ ነበር እሱን ብትመልስልኝ ደስ ይለናል ከዛ በኋላ ደግሞ አንተ ደግሞ ከዛ በኋላ እንግዲህ እናታቹ ወደ አዲስ አበባ በመጣችበት ሰዓት ወክልናውን አንተ ጎንደር ሄደ እንደጠየካትና እንደተቀበልክ ነበር ያወራችን የባለፈው አባለ ታሪካችን ስለዚህ እዚ ላይ ደግሞ እናንተ ምን ተላላችሁ የሚለውን እስኪ ንገረ ኦኬ እሺ አመሰግናለሁ ከወክልና ስንጀምር ወክልናው እርግጥ ልክ ነው 17 እንደዚህ 16 አመት ከመናም ከአይቤ ሆነታል ያኔ ግን የት ነው የተሰጣት ጎንደር አይደለም ከአዲስ አበባ ወደ ጎንደር ነው የተላከለት አሁን እዚህ ጋር ነው ክሊር የሆነ እንዴት ለምን እሺ በማስመሰል ወይ በማውራት ወይ በማልቀስ እናምን አይደለም ሪያሊቲው መሬት የረገጠው ነገር ምንድነው የሚለው ነገር ነው በወቅቱ 97 96 አካባቢ የእናቴ አባት በጣም ታሙ ነበር አራት አመት ከቤት አልወጣም እና ያኔ እኔ ነበርኩ ሳስተማሙ የነበረው እሱን ለማየት ከጎንደር አዲስ አበባ መጣ ነበር እናታችን አባቴን መጨረሻ ሳለ ያልሄድም ብላ በዚህ ማል ጎንደር ላይ ያሉ ቦታዎች ላይ በሊዝ ቦታዎች ሊወሰዱ ነው ምናምን የሚል ስጋት ምናምን ስለነበረ በወቅቱ ቢያንስ ስብሰባ ለሄዶ የሚሳተፍ ሰው ያስፈልጋል የሚል ነገር ነበር ቢያንስ አንድ ቤት ተሰብስቦ ወይ እኔ ሊድ አልኳት መጀመሪያ እናቴን ማለት ነው አላህ ይርሐማት አይ አይደል እዚህ ያስተማምከን አባቴን መጨረሻ ሰዓት ሄድ የተማት ሄድም አፈላልኩም ማለችን በእኛ ማለት ያው ይቀር አይደለም ያባቴን መጨረሻ ሰዓት አይነት ነገር ነበርና ኦኬ እሺ ምን ይደረግ ሲባል በቃ እዚ ሆነን ወደ ገዛ ለሃያት ወክልና መላከ አችልም በፍጹም አችልም አንተ አታቃትም ልጅቷን አብራቹ እዚ ስለላደጋቹ ያው እኛ አታችን ጋር ያደግነው ጎንደር ያደጉት ደግሞ የመጨረሻው ልጅና እሷ ናቸው የዛን የጎንደሩን ሂደት እሱ በደም ሊያወራ ይችላል ያው እኔ ሀሜት ሊመስል ስለሚችል ማለት ነው ስለላል ነበርኳ ከዛ ሄደንና ከናቴ ጋር ሁሉና ማስረጃ ከአዲስ አበባ ወደ ጎንደር የሚገኘውን ስፔሲፊክ ሆኖ ተጠቅሶ ማለት እንድታስተራድን ጠብቅ ምናምን በቃ እንደውም ያን የሚሸጥ የሚለውጥ ምናምን ይለው ነገር ይውጣ አስተለኝ ችግር የለም ሙሉ ክልና ነው ምንም አታደርገውም ልጅ ነች ቢያንስ ያለው ነገር ታሳውቀናለች በሚል ነገር ነበርና ተላከላት መቼ 98 ላይ ማለት ነው ይሄ እንግዲህ እዛ አይደለም የተሰጣት አሁን እሷ እኔን ስለምታምነኝ ስለምታቀርበኝ ምናምን የምትለው ነገር ስለአለ ነው እርግጠኛም ስለሆንኩ ማለት ነው በዛ እንደዚህ በዚህ ሂደት ላይ ያለ 2000 ላይ አያቴ የማዘር አባት ያርፋል ሲያርፍ አራተኛ ወሩ አካባቢ እናታችን በድንገተኛ እንትን ታመመች መጀመሪያም ያው ጨጓራና ትንሽ ግፊት ነገር ነበረባት እሱ ከመተው በኋላ በጣም መቋቋም አልቻለችም በቃ ልጆቼ የተበተኑ ለምን ሰብሳቤ ነው ብላ ስለምታስብም ነው ስለነበረም ማለት ነው አያታችን በጣም እጅግ በጣም አዘነችና በጣም እንትን ውስጥ ገባች ያው በጣም አዘን ሲበዛ ብዙ ጊዜ ጥሩ አይደለም ይባሉም በሷ እኛ አይተናልና ወቅቱ እሱ ካረፈ በኋላ የመንፈሳዊ ህክምና ለማድረግ ክፍለ ሀገር ምናምን ይዘናት ሄደንኛ እኔና አቴታና ሼ ማለት ነው እሱ ሂደት ካለፈ በኋላ ቀጥታ እናቴን ይዤ እኔ ጎንደር ገባሁ እሷ ጥንቋል ያለችው በቃ እዚህ ጋር ነው አሁን ይሄ ነው አሁን አንድ ነገር ስናደርግ ምንድነው ብዙ ጊዜ ያደረገ ሰው እኛ ምንም ለምን ለእናቴ ለምን ጋንም ውስጥ ለምን አልገባም ማድረግ ያለብኝ ነገር አደርጋለሁ ግን እሷ እንደምትለው ተቃራኒ ለአምሮም የሚከብድም ለስነ አምሮም ከእስልምና ህግጋት ውጪ የሚወጣ በጣም በቃ ኖር የሆነ ነገር ነው እሷ የምትናገረው ያለችበት ላይፍም እንደዛ ስለሆነ ማለት ነው በዛ ሰዓት ያው እዚህ አዲስ አበባ ውስጥ በጣም ብዙ ህክምና ያለ ብዙ ዘመናዊ ህክምና ያለ እናቴን የሚያማትም መታከም የሚችል ነበር እዚህና እኛም ማሳከም እንችል ነበር ነውና በዛ ሰዓት ግን እነሱ ያው ወደ ዮሰዷት ወደ መንፈሳዊ ዮሰር ናቴ መንፈሳዊ ያለችው ነው እንግዲህ እሷ በሰዓቱ እኛ ጋር መታ ያለችው ነገር ነው ግን በእናንተ በኩል ደግሞ እንግዲህ ያለው ነገር እሺ ንገረኝ ያ ሂደቱን መነሻውን ሂደቱን ልንገርሽ ብዬ ነው እንጂ መንፈሳዊም ዘመናዊም ባህላዊ ህክምና ሞከረናልኛ ለ14 አመት ያክል ማለት ነው በህክምና ደረጃ ከሆነ ማለት ነው ለምን በቃ ከናት በላይ እኮ ምንም የለም እኔ በጣም የሚገርመኝ ነገር እንደውም እዚህ ጋር በጣም በቃ በጣም የሚገርመኝ
አምስት አመት ከተተሏ የውልሽት ከፍተኛ ክሊኒክ ነበር ምናልባት ስሙን መጥቀስ ካለብኝ ሚዲያ ላይ አላት የነርቭ ስፔሻሊስት አዲስ አበባ ውስጥ አለ የተባለ የነርቭ ስፔሻሊስት ዶክተር ፕሮፌሰር ጉታ እሱ ጋር ነው አምስት አመት ከተተለ ነበርት ለምን ከነርቭ ጋር አስተጀላቸውም ትላለች አለን የከምና ሙሉ አይ ቲንክ ይዤው ከሆነ አላቅም አለ ፔጅ ላይ እንትን ላይ ስልክ ላይ አለ ታይዋል እዚህ ፕሪንት አሎን ሙሉ እሱ ሙሉ ማስረጃ አለ የከምና ማለት ፍርድ ቤት በተጠየቁበት ጊዜ የዚህ ማስረጃ ሊያገኙ አልቻሉም አይ ምንም ፍርድ ቤት ምንም ሄደ አሁን እሱ ሁሉ ሸት የሆስፒታሉን ማስረጃ አቅም ይያለን ሙሉ አለን ሙሉ ለእናንተ ማሳየት ከቻልን የከምና ማስረጃ ለፍርድ ቤት መቼም ማቅረብ አያቅተን አቅረበና ለአሁን እሱ ይሄን ሀሜቷን ያልተፈጠረ ነገር ተፈጥሯል ማለቷን ያልሆነ ያልተደረገ ነገር ተደርጓል ማለቷን ካምሮ አጤንነት ጋር ስለምንጠራጠር ደግሞም ስለሆነ ለምን በግል እኔ ሞክሬላታለሁ እሷን በግል መንፈሳዊ ህክምና ጋር የት ቦታ እንደሆነ ራሷም ታቋለች ወስጄ 15 ቀን ያመላለስ ቋሳክሚያታለሁ በርግጠኝን በትክክልም አለባት እቺ ልጅ ተብሎ እንትን ተብሎ ነበር ግን ያው አልገፋንበትም በሷን ባህሪ ምክንያት ወደ እንትኑ ስመጣል ግን ወደ ክልል ነው ዶክመንት ያየው ነበር የሁልሸት የሁልሸት ከፍተኛ ክሊኒክ አው አለ የሱም አለ ዶክመንት ያየው ነበር ያየው አለ እኛ ምንም ለማንም እኮ ብለን አይደለም በእኛ በሃይማኖታችን በሃይማኖታችን እንትን የመጀመረው መሰረታዊ ነገር ጀነት በእናት እግር ስር ነች ነው የሚለው አይማሪያ የመጀመሪያ ተዛዝ ሰላት ምናምን ምናምን በኋላ መከናነ መሸፋፈን በኋላ የሚመጣ ነገር ነው ጀነት በእናትህ እግር ስር ነች ካለ በቃ ይሄ ነው ለኛ መመሪያችን ለእናቴ ምንም ጋንም ውስጥ በገባ ለኔ ምንም እንትን የለው ማውራቱ ተግባራዊነቱና እንትኑ እንዳለ ሆኖ ሌላው ነገር ማድረግ ያለብን ነገር እኔ የሚጸጽተኝ ነገር የለም ማለት በእናቴ እንትን ብትኖር በቃ ይሄ ደግሞ ያላህ ሰኔ ነው ዩናት ነው ቃል ሆነ ማድረግ ያለብንን ግን በችሎታችን በአቅማችን ሞከረናል ይሄ ምንም ለገሌ ብዬ ለምናም ብዬ አይደለም እንዳልኩ ሁለተኛው ጥያቄ ግን ትክክለኛው ሁለተኛው ጥያቄ የውክልናውን ወደ አንተ ለምዞረ ነው ለማጣል ነው ለዛ ነው ወደ ጎንደር ይዘናት ከሄድን በኋላ ነው ስንደርስ እዛ ማዘር እንዳልኩ ከህክምናው በኋላ ጎንደር ገባን 2001 አካባቢ ማለት ነው እዛ ስንደርስ ኦሬዲ ቦታው ሊወሰድ ለብረም ይወሰደው ስብሰባ ላይ ተሳትፋ አታቀም በተሰጣቱ ክልና መሰረት ማን መስራች እንደሆነ የምታቀው ነገር የለም የቦታ ድርሻ የቱ ጋር እንደሆነ ፕላን ዲዛይን የሊዝ ክፍያ ይሄን ሁሉ እኔ ከሄድኩ በኋላ ነው ያረጋግጥኩት እናንተ አትፈልጉትም ወይ ቦታውን ሱቅም ቤትም ነው ያለው ሁለት ቦታ ስለሆነ ማለት መኖሪያ ቤታችን ትንሽ አለፍ ይላል ሱቁ እዚህ ጋር ሁለቱም ቦታ ሊወሰድ ነው ዋና ደግሞ የእናታችን ነው ዋና እንትኑ ልጆቼ ያባታቸውን ቦታ ሊያጡ ነው የሚል ከፍተኛ ስጋት ነበር ባል ሶ ያኔ ለምንድን ነው ስብሰባ ላይ ማክሳተፊ ለምንድን ነው ያልተከታተልሽ እናምስ ባል እኔ አላቅም በቃ መልሷ በቃ አንቺ ሜድ ካልቻልሽ ይሄ ቦታ ሊወሰድ ነው የእናታችንም ጭንቀት ይህ ስለሆነ ውክልናውን ስጪኝ እሷን ይዣውን ውልና ማስረጃው መንከራተት አልችልም ያለ ምንም አቅማማት ችግር የለም አንተ ከተሳ አንተ እንትን ካል ኮንትሮል ካደረከማ እሺ ብላ ሰጠችኝ እሷ ከሰጠችኝ በኋላ ነው አክሲዮን ላይ ተሳትፌ ቦታውን አስከብሬ የሊዝ ከኪሴ ከፍዬ የሁለቱም ቦታ ማለት ነው 25 ብር ደረሰኝ ውስጥ ይላል ያኔ ነው ተመስርቶ አክሲዮኑ በእግሩ ቆም እስካሁንም ድረስ ቦታው ተከብሮ ተሰርቶ ያለቀው ማለት ነው አንዱ አልቋል አንደኛው ጅምር ላይ ነው ያለ ያው ባክሲዮኑን ስለምንሰራ የጎንደር ላይ የተቀበልኳት የሷን ወክልና ይሄ ነው ምክንያቱ ዋን ነው ሪል እንትኑ ይሄ ነው እንግዲህ ከዛ በኋላ ወክልናውም ላንተ ተሰጠ ከዛ በኋላ እንግዲህ እናታቹ ህመም ላይ ስለነበረች እናንተ ነበራችሁ የምታስተማሟት ማለት ነውና እንግዲህ ከዛ በኋላ ወደ አዲስ አበባ መጣ ቤተሰቡ አይደለ ሁላችሁም ወደ ሲያጨር የመጣችሁት ማለት ነውና ከዛ በኋላ ህይወት እንዴት ነው የቀጠለው ማለት እንደ ቤተሰብ እናንተ አሁን እንደ ቤተሰብ እንደ እህትና እንደ ወንድም እንዴት ነበር የምትኖሩት ከዛ ደግሞ እናታቹም ከእናንተ ጋር ያላት ግንኙነት እንዴት ነበር እንደ ቤተሰብ አይ ወደ አዲስ አበባ ከመምጣታችን በፊት ጎንደር ወደዚህ ወደ እስልምና አክራሪ የሚባል ቡድን ውስጥ ገባች መጀመሪያ እናቴ ላይ ህመምም ጭንቀትም ምናምን የጀመረባትኝ ወደ አክራሪ ነገር ውስጥ ስትገባ መጀመሪያ እናቴ አልፈለገችም የነበረ በኋላ ግን በቃ ተቀበለቻት ለምን ከጎኗ ማንንም አልነበረ
ከጎኗ ማንንም ስላልነበረ እኔ ማግብቼ መጥቻለሁ ኑርሴንም የሚኖር እዚህ ነው ሁለቱም አያቶቼ ጋር ነው ያደጉ የሚኖር ፋይሰልና እሷ ናቸው አንዋር አንዋርም ትንሽ ታመመ በመሃል ይሄን አክራሪነት ስጀምርና ቴ አልፈለገች ተይ ልጅ እኔ ምንወር ከክርስቲያኖች ጋር ነው አብሬ በልቼ ተጠጥቼ አባክሽ ከጎረቤት ጋር አትጠጪ ካፊር ይያልሽ መሳደብ ጀመረች ከካፊር ጋር ይሄን ቡና እየጠጣሽ ሁሉ ነገር ጎንደር ያው አንዳንዴ ገብቶሻል አይደል እምነቱንም ዲቴል ስለማያውቁት ይሁን ማህበራዊ ኑሮውን ስለሚወዱት ይሁን የሙስሊሙን ክርስቲያኑ ተቀብሎ የክርስቲያኑን ሙስሊሙ ተቀብሎ ነው የሚኖር ጎንደር ማለት ነው ስንኖርና ወደ 50 60 አባወራ ውስጥ ወደ 5 አባወራ ብቻ ነበር ሙስሊሞች ያለ አንድ ሰፈር ውስጥ ማለት ነው እና በቃ ከጎረቤት ጋር ያቃረነቻት ትመጣ አልፈለገችው ማዘር ይሄን መከናነዋን ምናምንና ዋክሽን ጥቁር ነገር አትልበሽብኝ ምናምን ከዛ ነው ጀመረ የማዘር ጭንቀትና እሱ ብቻ ሳይሆን እዚህ ጋር ይቀርታና ቡና መነሻው አይጭንቀቷ ቡና ጎረቤት ጠርታ ቡና አፍልታ እንደዚህ ጭጭ ስለምን ታጨሻለሽ አቡላ ምልኮት ብላ ሰብራባት እንደዚህ ቀን ወይ ምንም በርግጭ አስተማታን ይሁን አስተካክ ያ መነሻው ለማዘር በቃ ከዛ እንዴ ልጅ ምን ችግር አለ ቁጭ ብዬም አላህን ነው ምለምነው ሰግጄም አላህን ነው ምለምነው ስትላት ይሄን ጭስ ምናምን ያጫጫሽ ሌላ ጣጣት ታምጪ በቃ ሐራም ነው ክልክል ነው ያለች ማዘርን ከጎረቤት ጋር ምንም ማግለል ጀመረች እናቴ ደግሞ አይደለም ከጎረቤቶቿ ጋር ለረፍት አንድ ወር ሁለት ወር ቤተሰብ ጋር አዲስ አበባ መጣ አይደለም ጎረቤቶቿ ተሸካሚዎቿ ይናፍቁኛል ስለነበር እናቴ እናቷ በጣም ትለምናት ነበር እዚህ እንድትኖር ለምን ያሳደጉን እየረዷት አይዞሽ ይያሏት እናት አባት ነው እየረዳት ያሳደገችን እናኛ ልጄ ለምን እዚያት መጭም ስትላት አይደለም ጎረቤቶቿ ተሸካሚ ሱቅቃም ይሸከሙላት እነሱ ይናፍቁኛል እና እኔ አልመጣም ትል ነበርና በወቅቱ በቃ ለዚህ ነገር ያበቃቻት እሷ ነች። የሚገርምሽ ነገር ቤት ውስጥ አሁን እኔ ቤት ውስጥ በቃ እንደማንኛውም ኢትዮጵያዊ ሆኜ ነው ያደኩ ግን ለናቴ ታዝዤ ተገርፌ እሺ ብዬ ታዝዤ ነው ያደኩኝ። ጥፋት አጥፍቼ እንደማንኛውም እንትን ማለት ነው ግን ጥፋት አጥፍታ ማንም ሰው እንዲናገራት አትፈልግም። ምግብ ስትበላ መጀመሪያ የራሷን ሰርታ ነው ለናቴ የሚሰጣት። ልብስ ስታጠብ የሷን ባጠበችበት ልብስ ነበር መታጠብ ያኔ ወልጄ ከዛም በኋላ ሲሄድ በረፍት ሁሉ እየተጣላን ነበር ምን መልስ ከኔ ጋር ማለት ቅድሚያ ለምን እናትሽ አይታጠብ እኔ ያደኩ ያደረኩት ነገር ለምን አንቺ አታደርገውም ነበር እና እናቴ ሁሌ በቃ እንዳለቀሰችባት ሁሌ እንዳዘነችባት ስንጣላ ሁሌ ምን ትለኛለሽ ተይ ልጄ በቃ ታያት አላህ አለችኝ አንድ ቀን የልጅ አባወራ ጥሎብኝ እንዲህ ነው ያለች ነገ ምላሴ በቃ ማቀን ትያዛለች እናቴ እንዲህ ነው ያለች ልጄ ታይኛለች ለዚህ በቃች ናት የልጅ አባወራ ጣለብኛለች የልጅ አባወራ እንዴ ጥሎብኝ ለምን አደርጋለሁ እናንተ ያላችሁ ምዛናችሁ ደሙ የባስ ደሙ አንድ ነገር ብናገራትኝ ወጥታ ደሙ ሌላ ነገር ከመታደርግ እናንተን ከመትላያዙ አፈርቻለሁ ልጄ ስለዚህ በቃ የመጣሻ ትጣይ አርፈሽ ትዳርሽ ነው ያለች በመሃል በቃ እሱ ነበር ዛብሮ ያደገ በጣም ነበር የምትተሰቃዩ ትምርት ሁሉ አቋርጧል ማዘር ለመርዳት ማለት ነው በቃ ጧት ሱቢ ተወጣለች ውዱ ታደርጋለች መስጊድ ነው መስጊዳቸው ደግሞ ይለያል እዛ መስጊድ ትሄዳለች 7 ሰዓት ስትመጣ የሚበላ የለም ቧንቧ ተቆርጦባት ነበር ውሃ ተሸክመ መላልሳል ልብስ ያጥባል እናቴ ህፃኑ ነው ትምርት አቋርጦ ሊጥ ያወካል በቃ ሙሉ ነገር እዛው ሱቅ ውስጥ ምግብ እየሰራች እሱ ነበር የሚያገለግላት ማዘር በዛ ወቅት እሷ ልብሷ አልጎደለባትም እነቴን ምንሽ ምትጠቀማቸው ሎሽኖች ከሱቅ እሷን አሁንኛ ሁላችን ማዘርን አስፈቅደን ምንም ነገር ምንገዛ ሱቅ ትገባለሽ ገንዘብ ታወጣለሽ ምትፈልገውን አባያ ምትፈልገውን ጫማ እነቴን ምንሽ እንደሷ ሆኖ ያደገ የለም ቤት ውስጥ ለምን በቃ አያዟን አይቻትና እናቴ ፈራቻት አንዳንዴ ሰውን የሆነ ይዞታውን አይተሽ ምትፈሪው ነገር አለና ፈራቻት ከዛ በቃ ሁሉን ነገር ተወችላት በመሃል እንዳለው በቃ የባሰባት ጨጓራ በሽታ ያዛት ግፊት ያዛት በሷ ብስጭት ምክንያት ከጎረቤት ጋር መላየት ጀመረች። ከዛ ጎረቤት ለኢድ ላረፋ በቃ እንደነገርኩሽ 50 60 የሚሆን ክርስቲያን አባወራ ውስጥ 15 ምንሆን አባወራዎች ነው ያለነ ሰፈር ውስጥ ሙስሊም ማለት ነው እና ትንሽ እናቴ በጣም ሶሻል ስለነበረች ሁሉምኛ ቤት ነው የሚበላ የሚጠጣ በነጻነት ለኢድ ላረፋ በቃ የናቴ ዳቦ ቆሎና አብሽ የሚባል መጠጥ አለ ሁሉም ክርስቲያኖች ያቆታል ያ ነገር እየቀረ ሲመጣ እናቴ እንትን ይያለሽ መምጣት ጀመረሽ መቆዘም ጀመረሽ ማዘን ጀመረች
በቃ ከጎረቤቶች ጋር አለያየሽ ምናምን ማለት ጀመረች። በመሃል አባቷ ሞተ፣ እዚህ መጣ ሞተ። ያው እዚህ ያስተማመሽ ነበር እዛ ያለውን ጉዳይ እንድጨርስ ነው ሲል እንደተናገረ የተሰጣት ክልና እሷ ያው በፊትም ፈርታ የሰጠቻተኝ መስሏት ይሁን እንግዲህ እሷ ምትል እኔን መርጣይ ነው ምትል ግን እንደ ኡነቱን አላህም እንደሚያቀው እንደ ሀቅ ፈርታት ሳይሆን እዚህ ያለውን ጉዳይ እንድትከታተል ነበር። ግን እሷ በወቅቱ የሱቅ ኪራይ እየተቀበለች ገንዘብ ከማባከን ውጪ አንድ ጉዳይ እንኳን ጨርሳ አልጠበቀቻት። ከዛ በቃ አባቷ ሞተ፣ ኑርሴንም ተከትሏት ሄደ። ሙሉን ነገር ኑርሴን ይዞ እንግዲህ የመጀመሪያ ልጅ ነው፣ ከመጀመሪያ በላይ አንደኛ ወንድ ነው፣ ሁለተኛ የመጀመሪያ ልጅ ነው። ሙሉ ኃላፊነት ተቀብሎ ኑርሴን መቀጠል ጀመረ። ከዛ በኋላ ነው በቃ አስተማራት። ሰፈሩንም እናቴ ለቀቀች። በቃ ሁሉም መገለል ደረሰባት። ለምን ካፋም የወጣው ነገር አጸያፊ ነበር። ሀያት የምትናገረው ነገር ማለት ነው። ሀያትሽ ማለት ነች? አዎ ሲስተር ሀያት የምትናገረው ነገር ከባድ ነገር ስለነበር ከጎረቤት ማዘር ተጽዕኖ ደረሰባት። የእሷ ጄኔሬሽኖች የሀያት እኩዮችም ማክረር ጀመሩ ወደ ኦርቶዶክሱ። እሷም እያገለ ካፊር እያለች ስትሳደብ፣ እነሱም ደግሞ ውሃቢይ ምናምን እያሉ ሲሰርቧት፣ በዛ መሀል ማዘር አልቻለች። በቃ ዋናውን ቤታችን ትቶ ወደ ቀበሌ 17 የሚባል አካባቢ ሙሉ ግቢ ተከራይቶ ወሰዳት። በቃ ተገደልሽ ማዘር። ይህ ቤት የተከራየው ለታሳውቻለሽ ራውዬ፣ ይሄ አሁን እያወራሽኝ የነበረው የጎንደር የጎንደሩ የአዲስ አበባውን ቤት አይደለም። ገና አልመጡ ጎንደር ሳንመጣ ነው የምነግርህ። ከዛ ጋር ስነሳል ይቅርታ ሳለ እዚህ ላይ ከጨረሰች ልክ አሁን እንዳለችው እዛ የኛው ሰፈር ተለቆ ወደዛ ስንሄድ ሊፈርስም 6 ወር ምናም ቀርቶት ስለነበር ያው ተባለና እዛ ከማንም ባላነሰ ማለት ነው ሴት ልጅ በቃ የመጀመሪያ እንት ነው ተብሎ ከማንም ባላነሰ ተደግሶ ይዳርኳት አገባለሁ አለች። እየከሰሰች ያለችው ነው በሪያርዱ በጣም ብዙ ወጫት እንደ አባት እንደ ታላቅ ወንድም ሆነን ከማንም እንዳታንስ እናታችን እንዳይከፋት እንደገናም ደግሞ ጎንደር ላይም ሰርጋ ስለማታውቅ እናታችን የብዙ ሰው ያው በትልቅ ሰው እንትን ስለሚባል በጣም ሰው ከማንም እንዳታንስ አድርገን ደግሰን ዳርናት። ያኔ አንድ አመት ከባሏ ጋር ወጡ። እኛ ወደዚህ መጣን። አሁን ወደ አዲስ አበባ ነው የተስመጣለ ማለት ነው። አንድ አመት አብሮ ቆዩ ከባለቤቷ ጋር መጡ አዲስ አበባ። እኛ ተከራየንበት ቤት ማለት ነው አዲስ አበባ። እንግዲህ ሙሉ ቤተሰቡን ይዤ ነው የመጣሁት። አንድ ግቢ ነበር የምኖረው። ይሄ ግቢ ተከራየኸው ለውክል ለዚህ አንተ ሞግዚትነት ለማግኘት ሳይሆን መቼ ትዝ ብሎኛል። ቤቱ ደግሞ በኪራይ ጉዳይ ላይ እናቴን በመንከባከብ ጉዳይ ላይ ኑርሴን በማስተዳደሩ ጉዳይ ነው እንጂ ያለ በትሪትመንት ጉዳይ ላይ ሴቶች ነን እንትን ስንል የነበር ስንሳተፍ። ስለ ቤት ኪራይ ኑርሴን ምንም የሚያውቀው ነገር የለም። የቤት ኪራይ ሳይሆን አሁን ለምሳሌ የሞግዚትነት መብት የሚሰጠው ኖ አሁን ወደ እሱ ልመጣልሽ ነው። በሂደት ማለት ለምን እየረገጠ ከሄደ ውሃ ከምንጩ ነው እየነጻ ይሄዳል። ያኔ 2002 እዚህ ስንመጣ እሱ የለችም እኮ የለችም ቤቱ እንደኔ ፈልጌ ተከራይቼ ተጠብቀው 2006 ላይ ነው አለ 2006 ላይ ነው። ስለዚህ ሞግዚትነት ስትወስድ በደንብ እንዲገባኝ ስለፈለግሽ ነው። አንተ ሞግዚትነት በወሰድክበት ጊዜ ያስገባቸው 2002 አካባቢ ላይ የተከራየው ቤት ውስጥ ነው አይደለም? አዎ ያኔ ሞግዚትነት ሲሰጥ እንዴ ነው እንጂ ለአንድ ወር የተከራየው አይደለም። ለአንድ ወር ሲጀምር ቤት አልተከራየው። ይኸውልህ ምትክ ዳኛ ሪፖርት ይዛ መታ ሂደት እኮ አለው። ሞግዚትነት ስትወስድ ዝም ብሎ እኮ አይሰጥ። ማንም ተነስቶ እኮ እንትን አይደለም። ምትክ ዳኛ ሪፖርት ያቀርባል። መጀመሪያ ወደ ማይክሮፎን። ኦኬ። ምትክ ዳኛ ሪፖርት ያቀርባል። ክልከላ ይሰጥና ያው የህግ ባለሙያዎች ስላላችሁ መጀመሪያ ሴትዮዋ ላይ ክልከላ ይሰጣል በፍርድ ቤት። ክልከላ ከተሰጣ በኋላ ዳኛ ይላካል ቤት እንዲያጠራ። አዎ። ያሉበት ሁኔታ ምን ነው? መናገር ይችላሉ? መንቀሳቀስ ይችላሉ? ክልከላ የተደረገባቸው በትክክል ነው አይደለም የሚለው ማለት ነው። ከዛ በኋላ ዳኛ መታ ቤት አይታ አዎ ሴትዮዋ ሞግዚት ያስፈልጋቸዋል ብላ ወስና ነው። ከዛ በኋላ ዳኛው ወስኖ ለእኔ የሰጠኝ ከ2002 እስከ 2006 እዛ ነው። እዛ ዳኛዋም ስትመጣ የነበረችው እዛ ነው፣ እዛ ቤት ነው። እንግዲህ 2002 ላይም የተከራየው ቤት አዎ 2002 ላይ የተከራየው ነው ቤት። በዛ ላይ 2002 ላይ ሆኜ 2006 ገና እኔ እኮ ልኑር አላውቅም። እንዴት ነው ሞግዚትነት እኮ ያስፈልጋታል ስባል ነው እኮ እኔ ሞግዚትነት ያወጣሁት። ለምን
አዲስ አበባ ላይ ወክልና በመሃል አዲስ አበባ ላይ ወሰርኩት ወክልና አለኝ በጣም ኮምፕሌን ያቀረበችበት እሱ እሱን እኔም ልጠይቀ ያስተካክል ነበር ከሱ ይደት ልነሳልሽ ጠይቂያ እሱ ላይ ፊርማ የተለያየ ፊርማ ነበር ብላለች እናቷ ለሷ ወክልና ስትሰጣት የነበረው ፊርማና ከዛ በኋላ ደግሞ እናቷ እዚህ አዲስ አበባ ያገኘችው ከአያታቹ ማለት ነው ያገኘችው ንብረት ላይ አጠቃላይ ለወንድማቹ ስትሰጥ እዛ ላይ ያለው ፊርማ የተለያየ ነበርና ወይ አስገድዷት ሊሆን ይችላል ያን የመጀመሪያውን የፈረመችው በስሟ ነበር የምትፈርመው ሁለተኛውን ግን ምን ነበር ባሻራ አዎ በዛ ነበር የፈረመችውና ወረቀቱን አይተነዋልኝ አሁን አዎ ይሄው እዚህ ጋር ማለት ስለላለ አይ እንትን እኮ ነው ለማን ሰውነቷ አፋራስ ተይዞ ያኔ ልክ ነሽ ይሄ ነው መጻፍማችልም ይነበር ይሄ ነው የተሰጣት በእንትን በአማርኛ ተጽፍ ነበር እናታችን ይሄ የመጀመሪያው ለሷ የተሰጣት ነው እኔ ጋር ስንሄድ አባቷ አረፈ ለምን እንደወሰድኩ መግለጽ ካለብኝ ማለት ነው አባቱ በጣም ጥሩ ነው እሱን አብራራለን አባቷ አረፈ ሌላ ስድስት እህት ነው እንደማ አሏት አጎትና ክስቶቻችን እኛ ማለት ነው ከነሱ ጋር ውርስ መካፈል አለበት ስለዚህ ሲሴትዮ ይዘመድ አይችልም ስድስታችንም ደግሞ መቅረብ አንችልም የግድ አንድ ወረቀት ያስፈልጋል የሁላችሁን ወክለው ወክለና የን ካባቷ የሚደርሳትን ድርሻ እንዲቆጣጠር እንዲያስተዳድር ምናምን የሚል ማለት ነው ያኔ እኔ እሷ የማዘርህትና ወንድሙ አራት ሆነን በመኪና ወደ ውልና ማስረጃ ሄድን ታማለች ማዘር እንዳልኩ በቃ ማውራትም መንቀሳቀስም ማውራትም አይችልም ሶ ገብተን ጠየቅን ምንድነው እንደዚህ ሙሉ ክልና አንሰጥም አይ እኔ ሙሉ ክልና አይደለም አሁን እየጠየቁ ያሉት የእናታችን ድርሻ ማስከበር ነው እሺ ወረደች እንትንም ባለሙያዋ ማለት ነው እታች ወር ከላይ ፎቅ ወደታች ወርዳ መኪና ውስጥ አየች እነተም መጻፋችልም መናገራችልም መንቀሳቀሳችልም ሶ ባሻራ አስፈርማ የእናቴን ስም ከላይ መጻፍ አለባት ሱን አይተነው በቃ ስለዚህ ያን የተወሰደበት ዋናው ምክንያት ይሄ ነው እሚለውም ደሞ ወክልናው ምን ነበር ወክልና የሚለው እጅ ላይ ይዟል ደስ ብሎ ወክልና ማገኘው ደስ ይለኛል ምክንያቱም አድማጮችን ለማስተዋወስ አዎ አለ አንድ ወሳኝ ነጥብ ማንሳት ስላለብን ነው ምክንያቱም በወቅቱ የተሰጠው ወክልና ሙሉ ወክልና አይደለም አይደል ፍርድ አይ ሺት ይለውጥ እንደዚህ ሚል ነገር የለውም ሚለው ምንድነው ከአባቴ ማገኘው ድርሻ እንዲቆጣጠር እንዲያስተዳድር ስሙን ወደ ስሜ እንዲያዞር የግንባታ ካርታ ፍቃድ ምናምን እንዲያወጣ ባለፈው አይቻለሁ ምናምን ነው የሚለው እህታችሁ ጋራ በነበረን ቆይታ እሱን ወክልና አይቻለሁ ኮኝና የሚለው ይሄ ነው እኔ እህታችሁ ጠይቃት ነበር መሸጥ መለወጥ የሌለበት ነው ብዬ ጠይቃታለሁኝና እጅ ላይ ከለለ ችግር የለም አገኘው አይደለ አንድ እዚህ ላይ አድማጮች ለማስተዋወስ ያክል ነው እዚህ ላይ ወክልና መሸጥና መለወጥ የሚል የለውም ካርታ ፕላን የፕሮፖዛል እንዲያሰሩ እንዲቆጣጠሩ እንዲያስተዳድሩ ውል እንዲዋሉ የሚከፈሉ ክፍያዎች እንዲከፍሉ እነዚህ መሸጥ መለወጥ የሚባል ነገር የለውም እና እሷ ግን አንድ ጥያቄ ጠይቃናት ነበረ ታስታውሻለሽ ራውዬ ይሄ በሌለበት ሁኔታ ለምንድን ነው አንቺ ጥያቄ አነሳሽው ምን ያደርግለታል እንዲያስተዳድር ወይም ደግሞ እነዚህ የመንግስት ጉዳዮች እንዲያስፈጽም ነው ወክልናው የተሰጠው ሶ ይሄ ምን ጥቅም አለው ብዬ ጠይቀናት ነበር የሷ ምናሽ የነበረው ቤት ኪራይ ሁሉንም ገቢዎቹን እሱ ሁሉንም ገቢዎች ወደሱ ነው የሚገቡት ስለዚህ አትሊስት መሸጥና መለወጥ ባይችልም ግን የገቢ ምንጮቹን አጠቃላይ በሱ ቁጥጥር ውስጥ ስለሆኑ ነው ከዛ ደግሞ ተጨማሪ የሙግዚትነቱንም የጠየቀው ሁሉንም ንብረቶች በሙሉ እሷ ምንም ነገር ማረክ ስለማትችል ተጨማሪ የሙግዚትነት ከጠየቀ ያው ሁሉንም አሁን እዚህ ጋር ይሄን ጥያቄ በልብ ያዘው እሺ አይ ግን እሺ ያዘውና ከማስተዋቂያ በኋላ ስንመለስ ይሄንን ሐሳብ እናነሳለን ያው ያቆም ነው ይመስለኛል ሙግዚትነት የሚለው ላይ እና 2002 ላይ ሆኜ እኔ 2006 ገና ሞግዚትነት ስለምወስድ የሆነ እንትን ያመቻቸው ምናም እንደሆነ ነው አርጋ እሷ እንትን የምትለው እ በጣም በቃ ምን አይነት ቂራአት ወደኛ ቁርአን እንደ ተማረችም እንደ ተቀራችም አላቅም ምክንያቱም እኔ ነገ አይደለም ከዚህ ስቱዲዮ ስወጣ ምን እንደምሆን አላቅም በቀዷና ቀድር ሚባል ነገር አለ በዛ አላመነ ሰው አንድ ከምነቱ ወጥቷል ነው በእኛና 2006 እናቴ እዛው ቤት ነው የነበሩት ከዛ በኋላ ግን ያው የአዲስ አበባ ነው ቤት ኪራይ ሁኔታ ልታክት ይችላል ታማሚ ይዘ ጎረምሶች ይዘ ህፃናት ይዘ 10 ምናምን ሆነ
መቼም የቤት ኪራይ በየጊዜው ነው የሚጨምረው አንቀይ ቀይረናል ሁለት ሶስት ግቢ ቀይረናል ግን እንደዛም ሆኖ ቢጠብም የቤቱ ጥራት ወረድ ቢልም ራሱን የቻለ ግቢ ነው ለምን ያን ሁሉ ቤተሰብ ይዘሽ ደባል ማንንም አያስገባም ራሱን የቻለ ግቢ ለነጻነቱ ብለን ቀነስ ያለ ዋጋው ግን ያው እንደ በዛኛው ዋጋ በነበረው ማለት ነው እንደዛ አርገን ቀይረን እንትን ብለናል አሁን እሷ ሞግዚትነት ያዘው ለንብረት ለምናም ነው ኦኬ በሞግዚትነት ምንም ልታደርጋችሁ ሞግዚትነት ዋናው ጣውበት ምክንያት ምንድነው እንዳልኩ ያኛው ውክልና ካባቴ ድርሻ የሚገኘው ነው የሚል ነገር ብቻ ስለሆነ ይገድባል ገበዮች ትጃለሽ ግብር ለመገበር ንግድ ፈቃድ ለማውጣት በየቢሮ ስትሄጂ ተጠየቀ ምንድነው አንተ ነው አይደል የመጀመሪያው እንትን ያን ውክልና ስታሳያቸው ይመልሱሻል ሶ ሲመልሱኝ በየቦታው ይሄድኩኝ ምንድነው ማድረግ ያለብኝ እናሰኝ እጄ አላንከራተትም ንግድ ፈቃድ ለማውጣት እንደዛ ምንድነው የግ ባለማሳማከር እንደ ሞግዚትነት መውሰድ ይችላል እነዚህ ነገሮች ሶልቭ ያደርግልሃል የፍርድ ቤት ውሳኔ ይዘ በየቢሮ ስትሄድ የፍርድ ቤት ውሳኔ ነው አው ከልከላ ተደርጎባቸዋል አግባብ ነው ብለው ያስተናግዱዋል እንደተባለው ከዛ ጊዜ ጀምሮ የትም መስሪያ ቤት እሱን ወረቀት ይዤ ሲሄድ ተጉላልቻለሁ እንግዲህ እስከ 2012 መጨረሻ ተጨማሪ ሞግዚትነትን ያልጠየቁ ለምን በቃ የቤተሰብ ነገር የቤተሰብ ነው በሚለው ማለት ነው እንዶ እዚህ ጋር ግን አንድ ነገር እኔ በመሃል እሷ ይሄን ወረቀት ብታዩ ደስ ይለኛል እሺ የመጨረሻው ፍርድ ቤት ክርክር ላይ ሞግዚትነት ወሰደች መቼ 2012 ላይ በሶስት ወር ጠይቃ ነበር ጠይቃ በቃ የኔን አሽራ ወሰደች ችግር የለም መታናታችን አላየች የት እንደምትኖር የት እንደምት ምን እንደምትበላም የታኪም ቤት እንደ አጭራሽ በቃ አታቀም በዚህ መሃል ግን ተጨማሪ ሞግዚትነት ጠየቀች በሁለት ወር ከ15 ቀን ነው ልዩነት እሱ ብቻ አይደለ የፍርድ ባለ ዳርጋኝ ነው እኔ የጠየቀችው እዛ ጋር እዚህ ጋር የተመለከትኩት ነው ያለሁት የፍርድ ባለ መብት ባለፈው ሳምንት የገባችው ባለ ታሪክ የፍርድ ባለ ዳ ደግሞ ዛሬ እዚህ ስቱዲዮ ውስጥ ያለው ባለ ታሪክ ነው ስለዚህ የሚመለከተው አካል መዝገቡን መርምሮ እንግዲህ የፍርድ ባለ መብት ለፍርድ ባለ መብት ያልተወሰነውን ነው ይፈጸምልኛል ስለዚህ መዝገቡን ዘክተን ወደ መዝገብ ቤት ይመለስ ብለናል ይላል ሞግዚትነት ብቻ ነሽ የሰጠሽ ነው ዳኙ ያላት ለምን እንደሆነ ንብረት የጠየቅሽ መጥታ ሞግዚትነቷን ሳትረከብ ተጨማሪ ሞግዚት ማለት ንብረት ነው መሸጥ መለወጥ እንድትችል ማለት በዚህ መሃል ሁለቱንም ነው የጠየቀችው ነው ሁለት ወር ልዩነት ማዘርየቋ ብቻ አይደለም ወይ ጄ ማዘረን እንደ ሞግዚት መጀመሪያ እናቴል ቀበል ሊያት እስኪ አንድ ቀን ፖፖልድ ፋላት እንግዲህ 14 አመት ሙሉ ነቴን እንምልሽ ማዘር አንድ አመት ራስዋን ጠብቃ ኖርሽ ከዛ በኋላ እኛ ያነሳን አንድ አንዴ አብዝቶ መውለድን ያሁን ከናቴ የተማርኩት ነገር ምንድነው አብዝቶ መውለድ ምን ይሃል እንደሚጠቅም ምን ይሃል እስከመጨረሻ ሰዓት እንዴት እንዳልሰለቸነ ለምን እየተተካካ ቀን የተወሰነ አሁን ይሄን ወረቀት ከመውጣቱ በፊት ቀጥታ ምንድነው አሁን እኔ ውክልናውን ያሻርኩበትን በሞግዚትነቴ ውክልና ስለሚሻር ራስዋም እንዳለችው በመሃል ቀጥታ የት ነደችው እኛ ሳናቅ ቀጥታ ጎንደር ሄዳ የኛ ያለው ነው ሱቅ ነው እንደውም ተከራዮች ናችሁ ብላ አታቆም የትኛው የሰው ራሱ እንደሆነ የቱ ጋር እንደሆነ የትኛው ነው ወደ ላይ የትኛው ነው ይሄኛው ምን የምታቀው ነገር የለ ሄዳ ተጣላች ከማበሩ ደወሉልኝ እንደዚህ ኪራይ ለኛ ነው የምትከፍሉ ብላ እህት መጣ እንትን ያለች ነው ለማበሩ ወረቀት አስገብታለች ተብሎ ተደወለልኝ ካንዳ እንደልኩና አሻርኩት ውክልናን የሷን ውክልና ምክንያቱም ወደ ጥሩ ዳሎ ነው ነገር ለምን ሞግዚትነት እንጂ ተሰጣት ሞግዚትና ይሄ እንትን አይደለም ተጨማሪ ሞግዚት አልተሰጣትም ነበር አዎ በዚህኛው ወረቀት መሰረት እንዳልኩሽ በሁለት ወር ውስጥ እሷ ተጨማሪ ሞግዚትነት ይዛ ንብረቱን በአንድ ጊዜ እንትን ማድረግ ነው የፈለገችው ለዛውም ባለ ዕዳኛን አርጋን ማለት ነው እዚህ በነበረው ሂደት ግን ቤት ውስጥ ቅድም እንዳልኩሽ መስማማት ስላልቻለች ወጣች ከባለቤቷ ጋር ተጣላች ላስታርቅ ሞከርኩ ሚገርመው በጣም በሚገርም ነገር አላህ ነው የሚያቆበው እውነት ባለቤቷ ሚነግረኝ የነበረው ነገር እኛ ጋር እየተፈጸመ መጣ ትጠራጠረኛለች ይላል ከእንትና ጋር አየው እንደ ሆቴሉ ስትገባ ለራሴ ያለኝ ልጁ በጣም አላህን ፈሪ በጣም ጥሩ ስነ ምግባር ያለው ልጅ ነው እመሰክርለታለሁ ለምን ውጭ ሀገር ለትምህርት ሄዶ ሲመለስ እንኳን ልመልሳት ባህሪዋን ካስተካከለች ብሎኛል አጠገቧ አስቀምጬ እኔም እንደወንድምነት ባህሪሽን አስተካክይ ልመልስሽ ይያለ ነው
በፍጹም አይኑን ማየት አልፈልግም። እሱ ሲነግረን የነበረው ነገር ግን ያልተፈጠረ ነገር ተፈጥሯል፣ ያልተደረገ ነገር ተደርጓል የሚለው ነገር ባምሮ ይመምጣት ጀመር። እንዳልኩሽ 8 አመት አዲስ አበባ ላይ የቤት ኪራይ እኔ ነኝ ለሷ አስከፍልላት የነበረው። ግዴታ አደረገችው። ልክ ኮሪደር ሳይ ቶሎ ብር ላክ ስል ጆሮ ላይ ነው ስልኬ ምንም። አይ መጀመሪያ አንተ ወጣህ እንጂ በቃ ከሚስት ጋር አልተስማማም። ስላልተስማሙ አው እኔ ወጣው በመሃል ከሚስቱ ጋር ስላልተስማማች በቃ ዝም ብላ ስትረብሽ ሚስቱን በቃ አቃታት። መጨረሻ ላይ በቃ እኔ ልወጣ ነው ሲለኝ እንደውም እንትን አልኩኝ። አልወጣም ብለህ የነበርኩ ስል በቃ ሰላም ብታገኙ ይሻላል አለና እና ለእናታችን ሰላም ያው እኔ ልወጣ ነው እንዳይፈጠር ተዳድራችኋለ ወጣን። እንደዛም ሆኖ ሰላም አለ። አሁንም ግን ሰላም ጠፍ ወጥቶ እንደገና ለሷ ደግሞ እንደገና ቤት ኪራይ ቀለብ የትምርት ቤት ለየከሰሰች ላለችው እስከ 2011 መጨረሻ ምን ደረሰኝ ሁሉ ነበር አለ ደረ ያንዳንዱ ወር ይገርምሽ ነገር የቤት ኪራይ ቀለብ ምናምን ወስዳ እንትን ኮስሞ ያስመዘገበሽ ነበር ምትወስድ። ኦኬ ቆይ እዚ ይሄ ሁላ ግን ሲሆን ያንተ የገቢ ምንጭ ምን ነበር? ከናት ከአባት ለምሳሌ ክል የናት ንብረት እሷ እየጠየቀች እንዳለችው የናት ንብረት ስታስተዳድር የምታገኘው የተለየ ገቢ ነበር ወይ? ግልጽ ለምን ንብረት እባክህ እስቲ ግልጽ አድርገው። ኦኬ አሁን ምን መሰለ ከ2001 እስከ 2005 መጨረሻ ጎንደር ዴፊኒትሊ ፈርሷል። ምንም የገቢ ምንጭ የለም፣ ሱቁ የለም። ለምዴ ፈረሰው ግንባታ ሊሰራ በግንባታ ምክንያት አዎ ቀደም መጀመሪያ ስገባ የነገርኩ በሊዝ ገስተ ነው የግንባታ አጋር አስገብተን እየተገነባ ነው። ምንም ገቢ ከ2000 መጀመሪያ እስከ 2004 አካባቢ መጨረሻ ድረስ እሺ የመጀመሪያ 4 አመት እንደማለት 4 አመቶች አካባቢ ማለት ነው። ምንም እንትን የለም። እዚህ ደግሞ አዲስ አበባ ላይ እንዳልኩ ካቶ ወሰደቹ ሱቆች አሉ። ከ2003 እስከ 2009 መጨረሻ ድረስ ፍርድ ቤት ክርክር ላይ ነው። በምንድን ነው በተከራከራ አዋጅ መሰረት እንኖርሳለን ብለው ሰዎቹ ኦሬዲ አንከፍልም አሉ። ኪራይ ኦሬዲ ስም ያዞሩ ነበር። እንደውም አክስቶቼ አንዱ ስም ዞሮ ነበር። በዛ ሂደት ያን ስቴፕ ተከትለው እንትን ይላሉ ነበር። ምንም የገቢ ምንጭ የለም። እዚህ ጋር ክርክር ላይ ነበር። እሺ በዚህ መሃል ያው መርካቶ እንደ መስራቴ እኔ ይሰራ ነበር። ንግድ ውስጥ ካለሽ ጥሩ እንትን ይኖርሻል። አሪፍ ባሪ ካለሽ ወይ እምነት ካለሽ እቃ ተጨልሽ ትቀበያለሽ። እንደዚህ አይነት እንትኖች ነበሩ። ያ ሁሉ አመት ይሄ ነበር እንትን ምለው በግል በማገኘው እንትን ነበር ቤተሰብ የሚተዳደረው። የራስ ገቢ ማለት ነው? አዎ የራስ ገቢ። አዎ ምክንያቱም ስለዚህ አንተ ነበርክ የምታስተዳድረው እንደማለት ነው። ምንም ጥያቄ የለውም። እንደውም በመሃል አራት በኋላስ የጎንደሩ ንብረት እንዴት ሆነ? ጎንደር ላይ ያለው ከዛ በፊት ልንገር 97 ምዝገባ ላይ ኮንዶሚኒየም 2005 ወጥቶልኝ ነበር። እሺ ኮንዶሚኒየም ሽጬ ነበር እዚህ የቤት ኪራይ ስከፍል የነበረው የቤት ኪራይ እንትን እንዳይል ኮንዶሚኒየም ሽጬ ነበር የምንተዳደሩ። እሺ ያ የራስን ኮንዶሚኒየም ሸጠ ማለት ሁለት። ከዛ በኋላ ገቢዎች መምጣት ጀመሩ። ገቢዎች ማለት የኪራይ ገቢ የጎንደሩ ማለት ነው። ያኔ 4000 ብር አካባቢ ነበር ኪራዩ። 4000 ብር አዲስ አበባ ላይ እኮ ሙሉ ግቢውን 5000 ብር ነበር ኪራይ የሚከፈሉ። ምንድን ነው የምታደርግበት? ቀለብ ባንክ እንዴት ነው የምታስገባው ያን ብር? ስለዚህ የባሰ አንተ እዳ ውስጥ ገብቻለሁኝ እንጂ የተለየ በቃ እኔ ወጣትነቴን መስራት ለግሌ መስራት የምችልበትን ወቅት ጓደኞቼ የት እንደደረሱ ስለማቅ ማለት ነው አብሮኝ ሲሰሩ የነበሩ ልጆች ከምንም በላይ ቤተሰብ ይበልጥብኛል፣ ከእናቴና ከእህት ወንድሞቼ በላይ ማንም የለም በሚል አብሬ ነው አንድ ላይ ከተቸገርኩም አብሬ ነው የምቸገሩ፣ ካገኘሁም አብሬ አንድ ላይ ነው የማገኘው። ከዛ ውጪ በግሌ እንትን ሰርቼ ወይ እንዲያለው ምናምን ብላ የምትነግረህ ነገር እኮ የለም። እንዲህ ተጠቅሟል ብላ ማለት ነው የተጠቀምኩትም ነገር ስለሌለ ማለት ነው። የእሷም ጥያቄ እንግዲህ ባለፈው መታ እንዳወራችን ምንድን ነው አሁን የብርም የንብረትም ሳይሆን አሁን የእሷ ጥያቄ ማለት ነው እንግዲህ እናንተ አዲስ አበባ ከመጣችሁ በኋላ እንደ ቤተሰብ አንድ ላይ መኖር ከጀመራችሁ በኋላ እንግዲህ እናቴ እንደዛ እንድትሆን የሚያደረጓት እነሱ ናቸው ብላ ነው የምታስበው እሷ ማለት ነው የነገረችን እንደዛ ነው። እና ደህና እንዳትሆን እንዳትታከም ሳይንከባከቧት ሕክምና ሳይወስዷት እንግዲህ እንድትታመምም እንድትሞትም ያደረጓት እነሱ ናቸው ብላ ነው እሷ እንግዲህ አሁንም ድረስ የንብረት ጥያቄ አይደለም የእሷ ጥያቄ አይደለም
100% በጣም ይገርመው ለናቴ ካለ አንድ ሰው ለናቴ ካለ ለምን ደው ማስተማመው ለምን ደው አይኗን መጥቶ ለምን ደው መዳኒት ማታጠጣት የነበረው ለምን ደው ዊልቸር ስንወስዳት ሐኪም ቤት ስንመላለስ ዊልቸር ልደግፍ ብላ ታቃለች አንድ ቀን እቤት እንኳን ልትመጣ ልትጠይቃት ማለት ነው በስንት ወሯ ስትመጣ ፖፖ ደፍታ ታቃለች አፏን ነበር እኮ ጨርቆ አጥባለ ታቃለች እሷ እናት ሻርፕ አጥባለ ታቃለች ሁለት ወር እኔ ሌላው ነገር በቃ ይቅርብኝ ማለት በጣም በግል ያለችኝ ምናም ችግር የለብኝም እኔ ግን በእናት ላይ መጣ ያላደረገችው ነገር እኛ 14 አመት እንዳልኩ መጀመሪያም የተለያየክም ቤት ስንወስድ የተለያየ ህክምናዎችን ስናደርግ ቤት ውስጥ ያን ሁሉ ክብካቤ ስናደርግ ያጎታችን ልጅ ነበር ስታስተማማት የነበረው በመሃል እህቷ ልታገባ ጎንደር ስትሄድ መልጨርሻ ከሷ ጋር የተጣላንበት ነገር ነው ነገር የዛሬ 15 ቀን ልጅቷ እህቷ ልትድር ትሄዳለች ስለዚህ እናትሽን ያስተማሚ ስራ የለሽም አዎ የለኝ እንግዲህ ዲግሪ እንዳልኩ ዲግሪ አስመረቂያታለሁ ህክምና ነው ፊልዷ እንግዲህ በዛ ፊልድ ስራ ታገኝም በጣም ከባድ ነው በእጇን ተስማ ነው የምትሰራው ስራ የራሷ ችግር ሊኖርባት ይችላል ከሰዎች ጋር ያለ መግባባት ምናምን እሺ አለች ከዛ ሙሉ ቤተሰቡ ልጅቷን እናት አባት ስለሌላቸው ልንድር ሄድን ልንዴ እንደ ነገ ልንሄድ እንደ ዛሬ ስራ ገብቻለሁ አለች አልመጣም እናቴ ጋር ايه والله ነው ይሄ ለሐቅ ስለሆነ ማለት ነው ايه 15 ቀን ከቤት ሳይወጣ ያስተማማት እሱ የመጨረሻች ወንድማችን 15 ቀን ከቤት ሳይወጣ ከዛ ቆረጠልኝ 2011 ሱቁ ሲቃጠል ሱቃችን ሲነድ በማግስቱ ደውላ የቤት ኪራይ ላክን ያለችኝ አንድ ብር አካውንት ይላል ነበር ምን ሁላ ሁሉም ተወገባቸውን አዝሮ ነው ለሊቴ ተቃጠለ ሱቁ ማታ ያለውን ካሽ በሙሉ አጋጣሚ ሆኖ ማለት ነው በአጋጣሚ እቃ አስገብቶ ድቄት ሆነ እንዳል ሁሉም ወገቡን አስሮ የተቃጠለውን እንትን ስናነሳ እያንዳንዳችን መታ ላይ የትኛው እንደሆነ ሱቁን አጣቁ እንደ ባለ መብት ግን ደውላ የቤት ኪራይ ላክ ትላለች እንደ ተሳዝ በቃ ከዚህ በኋላ ይፈልግሽው ነገር ማምጣት ትቻለሽ አይኔን እንዳታይ አይንሽ እንዳል ለናት ያሉን ሻንቺ ለማንም አትሆኝ ምክንያቱም ይው ታየ ለናት ካሰበች ለምንድን ያላስተማመችው እናታችን እንክብካቤ ያላደረጉትም ካለች እኮ መታ እንክብካቤ ማድረግ ነው እኮ አይተንላት እኛ እኮ ሞግዚትነቱን ስትወስድ ነይ ሙሉ ቤተሰቡ ይወጣልሻል እናታችን ያዥ ነው ያልናት አንዳንዴ እንትን ነው ኑርሴን አንዴ ላቋርጥህና እንትን ነች ቀርታለች አክትማለች ወደ ሐፊዘልም ተጠግታለችና ያ ደረጃዋ ቦታ እንዲሰጣት አደረጋት ይቀርታ ሐፊዘል ምንድነው ቁርአኑ ቁርአኑ 30 ጁዙን ይቀርታ ማለት እሺ ቀርታለች እሺ ከሁላችን የተሻለ ማለት ነው የተሻለ አድቫንቴጅም ላይ ስለነበረች አምባገነንም ስለሆነች እንደነገርኳችሁ ማዘርም ስለምትፈራት ሙሉ ነገር አድርጋ ነው እሷን እንትን ያለቻትና ምን ያደርግ ነበር መሰለ የተሻለ ሪስፔክት ይሰጣት ነበር ለሷ እኔን እንደተናገረችው የርቅ ማድለም ስለኔ አውርታለች ሳድግም እንደማንኛውም ሁኛ ነው ያደኩ ሳገባም እንደማንኛውም ሁኛ አግብቼ ወልጄ ከብጄ ነው መኖር እዛ ላይ እሱ ትልቅ ሪስፔክት ለሷ ይሰጣታልና ተወኑር ሲይን ይሉኝ ነበር አንደኛ ዲግሪዋን አስተማር ሁለተኛዋን ተማረች ቢያንስ አልኩት ከዚህ በኋላ የሚሰጣት ብር ይቁምና ተቀጥራ ተስራ ለምንድን ነው ትንሿ አድማስ ተመረቀች አስተማርናት ስራ ያዘች ራሷን አስተዳድራ ለኮንዶሚኒየም አቆጥባ እውነቴን ነው የምልህ ኑርሴን ከኪሱ በለለው ሰዓት ሁላችንም የሆነ በጎደለ ቤት ሞላለህ አይደል የመብራት አስባሷ ነበረች ካርድም ስሞላ ትንሿ ማለት ነው እሷ ታናሽ ኮንዶሚኒየም አንጥላ ትራንስፖርት ተጠቅማ አካውንታንት ነች ስለዚህ አልኩት የቤት ኪራይን ወጪን ገንዘብ እንዴት ይመጣልች ልጅ ካላወቀሽ ተው ስለው
እንዳንቺ ሱሪ ለብሳ ሰለ እንደውም አንድ ያስቀይም ይወሉ ተናገሪ አያ አይደል እኔ ተናገርከው ቃልና አሷን እንዳንቺ እንደዚህ ስላል ሆነች ነው ቢያንስ የሆነ በቃ ወደ ዲኗ ተጠግታለሽ ብሎ ትልቅ ሪስፔክት ሰጣት ነበር እሱ ያ ነገር እሷን ምን አደረጋት መሰለ የልብ ልብ እንዲሰማት በውክልናው ጉዳይ ላይ እንደሚፈራት ምናምን ነው እንጂ አንዳንዴ አዋቂዎችን ማከበር አለብሽ እሱ ከዛ ተነስተው ነው በቃ ጥሩ የሆነ ወቀት አላት ሚገርሽ ጥሩ ነገር ተጠቅማበት ቢሆንኩ ጥሩ የሆነ ጭንቅላት አላት ሰጣት ነበር ግን አንድ ቀን ለሐራም አንድ ቀን ለሐራም ኸይረ ነገር ጥሩ ነገር ተጠቅማበት አታውቅም ጭንቅላት በጣም ጥሩ እንቀጥላለን እንግዲህ ባለታሪካችን ከ አው እዚህ እንደው የምትፈልገው ነገር ካለ እዚህ ጋር ብትመጣ እና እዚህ ጋር ቁጭ ብለህ ደግሞ አንዳንድ ነገሮችን ካንተ ጋርም እናወራለን በተቻለን አቅም አው በጣም ጥሩ ስለዚህ በሱ በኩል ያለውንም ነገር መስማት ምን ይችላል በጣም ደስ ይላል በነገራችን ላይ የባለፈው ሳምንት ባለ ታሪካችን እንግዲህ ሐሳብ ጥያቄ ካለሽ ያው ስልኬን ስለምታቂ ዋክሽን እየሰማሽ ሆነ ፕሮግራሙን ቴክስት ልታርጊልኝ ትቻለሽ ጥያቄ ካለሽ መልእክት ልትልኪልኝ ትቻለሽ አንቺን መልእክት አሰናግዳለሁ በጣም እንግዲህ እንቀጥል እስከ 12 ሰዓት ድረስ ከሰላም ጋር በታጋባችሁ ቆዩ አው ባለ ታሪክ አው አሁን ደግሞ እንግዲህ ተቃይሯል ሁለት ወንድሞች ማለት ነው አው ስለዚህ እስኪ ማይኩን ወደ ራስ አስጠጋው ልክ እንደኔ በደንብ አስጠጋውና ትንሽ ወንድም ነህ የመጨረሻው ወንድም ነህ ትንሽ ወንድም አይደለ እስኪ ጠቅላላ የምትለው ነገር ይበለንና እናቴ ፍራለች ብላ ትጠይቃለች አይደል እሱንም ሐሳብ እንግዲህ የሷም ሐሳብ አለ የሱስ ካሁን ያወራነውም ደግሞ አለ የወንድሞቹና የህቱ ሐሳብ አለና አንተስ ምን ትላለህ እንግዲህ በዚህ ጉዳይ ላይ ማለት የምትፈልገው ነገር ካለ ቀጥል እሺ አመሰግናለሁ እንዳላችሁ የቤቱ የመጨረሻ ልጅ ነው እሺ ወደ ማይኩ ጥሩ ነው ኦኬ አለ ጥሩ ነው ብሏል ቀጥል እሺ እሺ ማለት እሷን ባለፈው ሳምንት መጣ እዚያ ቤት ውስጥ ያቀርበችው እነሱ ወንድሞች ነን በእናትም በአባትም ማን ላይ ማለት ነው አንድ ላይ ያደግን ማለት ነው ማለት እዚህ ጋር አንድ ሳይድ ዘመን እንትምትሩ ሳይሆን ማለት ነው ለማንም ይያዳለው አይደለም ወነቱ ለመናገር ፈልጌ ነው ያልከን ነው እሺ በጣም ጥሩ ዋከን እዚህ ጋር ከሞላ ጎደል እነሱ አንዋናውን ፖይንት አንስተውታል እዚህ ጋር ለምንፈልገው ነገር ግን ምንድነው አንዳንዴ የሚሰራ ሰው ነው የሚወቀሰው የሚሰራ ሰው ነው እንደዚህ አርጋል እንደዚህ ልከነ እንደዚህ ስህተት ነው የሚባለው አንድ ነገር የሰራ ሰው ነው ምንም ነገር ስራ ሳይሰራ ግን አንድ ነገር ኮንትሪቢዩት ሳያደርግ ለቤቱም ለራሱም አንድ ሳይድ ይዞ መውቀስ ቀላል ነው ገብቷል እናልባት ምናንተ እሷ መጣ እዚ ስትነጋገሩ ምናልባት ጠይቃቸዋት ይሆናል ወን እርግጠኛ ባልሆንም አንቺ ለበዚህ አመታት ውስጥ እናትሽ ታማ 14 አመት እና ከዛ በላይ እናትሽ ታማ ምን ኮንትሪቢዩት አረክሽ ይሄ የ ሞግዚት ጉዳዩ ምናምን ምናምን ሌላ ነገር ነው ጠይቀን ነበር እንደ ልጅ ጠይቀን ነበር አዎ ጠይቀን ነበር እንደ ልጅ ምን ኮንትሪቢዩት አረክሽ እስቲ ምን ያደረግሽው ነገር አለ አረ ሌላውን ነገር ታየውና እቤት ከመስታመም ጀምሮ አንድ ቀን እናትሽ አሁን እንግዲህ እነሱ እንዳሉት እናታችን መራመድም አይችልም ማውራትም አይችልም ከኛ ጋር የምትግባባ የሆነ ነገር ስትፈልግ በቃ እንደዚህ የሆነ ነገር በመምጣት ነው ገብቷል ሲረባትም የሆነ ነገር ሽንትም እንደዚህ እንትን ስትፈልግ ማንኛውም ነገር በቃ እናቃለን በምን እንደምንግባባ ማለት ነው እናታ የሆነ ምልክት ሰጠናለች በቃ እኛ ስለሚገባን ያን ነገር እንትንላለንና እሷ ያደረገችው ነገር ምናልባት አሁንም ብትኖር እዚህ ለጠይቃት ምፈልገው ነገር ቢኖር ይሄንን ነው አንቺ ምን አድርገሽ ነው ሰውን እንደዚህ የሰራን ሰው እኛውን የሰራ ነው እሷ እንደዚህ እንድትመሰክርልን ወይም ሌላ ሰው እንደዚህ እንዲያጨበጭብልን አይደለም ግዴታችንም ስለሆነ ማለት ነው እንደዛ የማድረግ በዲናዊም በዱንያዊም በዚህ በአለማዊም ህይወት ግዴታችን ስለሆነ እናታችን እንትን እናታችን መንከባከብ እንኳን አይደለም ታማልጋ ላይ ሆና ነውና ኢቭን ጤነኛ እንኳን ሆና አሁን ባለንበት አሁን መደረስንበት ደረጃ ቢሆን ከቤታና ሰውጣትም ነበር እናታችንን አንድ ስራ እንኳን ተሰራ እናደርጋትም ነበር እንኳን አይደለም ታማልጋ ላይ ሆና ማለት ነው ስለዚህ በዚህ ሂደት እሷ ምን አደረክሽ የሚለውን ነገር እኔ አሁን ባገኛትም ምናልባትም ፍርድ ቤትም እንደዚህ አንዴ ጠይቂያታለሁኝ እኔ እንደዚህ በእንትን ጉዳይ ክርክር ይያለ ጠይቂያታለሁኝ ምን አድርገሻል አንቺ ምንም መልስ የላትም በቃ ይሄንን አድርጊያለሁ የምትለው አንድ መልስ የላትም ገብቷል እንዳልኩ የሚሰራ ሰው ነው የሚወቀሰው እንደዚህ ያደረገ ሰው ነው እንደዚህ አድርጓል ተብሎ ሊወቀስ የሚችለው የሚሰራ ሰውም ደግሞ ሊሳሳት ይችላል ለምን ተሳሳት ካይባልም እዚህ ጋር አንድ ጥያቄ ልጠይቀና እንግዲህ ይሄን ጉዳይ ሰባት ወንድምና እህታማቾች ናቸው
ስድስታቹ በአንድ ወገን ነው ያላችሁት እሷ ለብቻ ነው እናቴን ጎርቶታ ጎርቷታል ብላ እየተከራከረች ያለችውና ለምን እንደው ስድስታቹ በአንድ ላይ ሆናችሁ እሷ ለብቻ ሆና የሚል ጥያቄ ጠይቃት ነበር ታስተውሻለሽ መልሷል ራዊ ምክንያቱም አንደኛ የተወሰነትን በገንዘብ ይዟቸው ሁለተኛ ሁለቱ ደግሞ ካልተሳሳትኩኝ ሱሰኛ አንደኛው ሁለቱ ሱሰኞች ናቸው የሚል ምላሽ ሰጣናለችና እንደው ምን ትላለ በዚህ ጉዳይ ላይ ልትልደምችልት ለማቅ ነው ካሁን በፊትም ብዙ ጊዜ ብላ ስለምታቅ ነው እሺ ማለት በገንዘብ ይዟቸው የትኛው ገንዘብ የትኛው ንብረት ነው በገንዘብ ይዟቸው የሚባለው የትኛው ገንዘብ ነው የትኛው ከሁላችንም በላይ የግል ትምህርት ቤትን ቀድማ ምታቀው እሷ ነች የግል ኮሌጅን ካንደም ሁለትም ዲግሪ በታይፒንግን በምንም በአይቲም በእያንዳንዱ ነገር ቀድማ የግል ትምህርት ቤትን የግል ኮሌጅን ከሁላችንም ምታቀው እሷ ነች እሱን ያስተማራት ማን ነው እሱ የመጀመሪያ አንተን ስትል ማዘር ገና በፊት ሲለኛል እኔ ገና ያኔ 7ኛ 8ኛ ክፍል ነበርኩ ያኔ የመጀመሪያ በላብራቶሪ መስለኛል የመጀመሪያ የግል ኮሌጅ ስትገባ እሷ ነበርሽ ከሁላችንም ማን ያስተማራት እናት ማዘር ነበር እሺ ያስተማረቻት ከዛ በኋላ ሄልዝ ኦፊሰር ሌላ ደግሞ እንደገና እንግዲህ በዛ አንድ ቀን አልሰራችበትም በዚህ በላብራቶሪ ቴክኒሻን አንድ ቀን ተቀጥራ አልሰራችበትም ከዛ በኋላ ይሁን ያ ጊዜያት አልፈው እንደገና ደግሞ ኤችኦ መማር ፈልጋለሁ አለች ኤችኦ እዚ አዲስ አበባ ጤና ሳይንስ ማለት ነው አዲስ አበባ ጤና ሳይንስ ኮሌጅ እሺ እዛ ይመስለኛል በኤችኦ ተመረቀች ማን ያስተማራች ወንድማችሁ ያስተማራት እሺ ስለዚህ የተለየ ነገር ለሷ ተደርጓል እንጂ ለኛ አልተደረገም ማለት ነው የተለየ ነገር ከኛ የተሻለ ነገር ተደርጎላታል ሱሰኛ አለ በጣም ሱሰኛ የሆነ ሰው አለ እንግዲህ ማለት በጣም ሱሰኛ ሳይሆን እንግዲህ ግቢ ላይ ምናምን እንደዚህ ምናልባት ጫት ምናምን ሊወጣ ይችላል ምናምን እና አንድ ኦሬዲ እንትኑ ከተወ ብዙ ጊዜ አመቱ ነው አንድ ወንድማችሁ ነው አዎ አንድ ወንድማችሁ ነው አዎ እንግዲህ ይሄ ነገር ምንድነው አድማጮች እንደው በጥልቀት እንመልከተው ተብለን ነው እንጂ ሰባት ልጆች ባሉበት ቦታ ላይ አንድ ልጅ ሁለት ልጅ በደዛ አይነት ሁኔታ ቢኖር ምንም እንትን የለውም አንዳንዴ እኮ ይባላል አይደል አንድ እንድሩ ይሁን ይባላልና ማለት እንደ ቤተሰብ የተለያየ ባህሪ የተለያየ የሆነ ለማድ የተለያየ የሆነ ማንነት ሊኖርን ይችላል አይደል ሁሉም ሰው መመሳሰል አይጠበቅበትም ቢያስባል ግን እንደው ለማ ወቂ አክል ነው እሷስ ለተናገረችው እኛ ደግሞ አድማጮች በጣም ግልጽ እንዲሆንላችሁ ነው የጊዜውንም ልዩነት ነው የምነግር በጣም እንግዲህ 90ዎች ውስጥ ማለት አውሪ 1990 ምናምን አካባቢ ነው እንግዲህ እሱ ግቢ ላይ ነው እንግዲህ ትምህርት ቤት ይያለ ዩኒቨርሲቲ ላይ ይያለ እሺ ዩኒቨርሲቲ ላይ ይያለ ነው እንግዲህ እሱ አሁን እንግዲህ በሱስ እንትን አረጋቸው የምትለው ደግሞ ከስንት አመት በኋላ ነው ከ10 ምናምን አመት በኋላ ነው አሁን ሱሰኛ አይደለም አንዱ አይደለም አንዱ ኦሬዲ በቃ ብዙ አመት ሆነ ትቶታል እንትን ይላል አንደኛው ነው ሱሰኛ ነው የምትሉት እሺ ምንድነው እዚህ ጋር እና ምን መሰለህ ትንሽ ወደ ማይኩ ተጠጋለሽ እሺ ምንድነው አሁን እሷ ይሄን ነገሮችን በጣም የምታያይዝበት ነገር በጣም ይገርመኛል ከውክልናው ጀምሮ ሴታፕ ሲሰራ ግቢ እንዲህ ተከራይቶ እንደዚህ በቃ እንደራሷ ነው የሚመስላት ሁሉም ነገር ምክንያቱም እንደዛ ስለሆነች ማለት ነው ሪያሊቲው እንደዛ ስለሆነ ማለት ነው እና እኔ እንግዲህ አሁን እንዳለ ነው 97-98 አካባቢ ግቢ ያለ ያው እንደማንኛውም ጎረምሳ ሱስ ሊጀምር ይችላል አንድ ሰው እና እንግዲህ ማዘር በህይወት ይን በነበረችበት ሰዓት ነው ቁጭ ብሎ አብሮ ከናቴ ጋር ዶዋ ያረግ ነበር እኛ እንትን ማለት ነው ታቃለች ይሄን ባይሆን ማንደኛው ልጅ ትንሽ ተከፋ ነበር በሱ ታናሽ ማለት ነው አሁን አልመጣም ምንድነው ያው በፊት ስራ አብሮ ሲያግዛት ስለነበር ክፍለ ሀገር ላይ በጣም ተወደውም በጣም ጎበዝ ሰራተኛም ስለነበር ማለት ነው ያው በጓደኛ በመናም ተታሉ ጠፍቶ ነበር ከሀገር እና ያን ኢየሱስ ጀመር እንግዲህ መቼ ነው እናታችን ሱቅ ላይ ጎንደር ስትሰራ ማለት ነው እነሱ ነው እንግዲህ ያው እኔ እኮ በጣም የሚገርመኝ ነገር የህክምና ባለሙያ ነች ለምን አስረዳቸው እኔ እኮ ሞክሬያለሁ ከሱስ እነሱ ለማዛ ሁለት ወር ደሴ መርከዝ የሚባሉስ ቁርአን አስቀርቼበታለሁ በጣም ከመስጊድ ሳንወጣ ማለትና ምን እንዳለው ነው አሁን ይቅርታና እንዳልከ እቺን ለመጨረስ ምንም ነገር የሆነ ኮንትሪቢዩት ሳታረግ ዝም ብሎ መውቀስ ትርጉም የለውም ይያልከ በጣም ጥሩ እስኪ መጨረሻ አንድ ጥያቄ እንቀጥላው ምን መጣልኝ መሰለከ አሁን ያወራን እንግዲህ ባለፈው ባለ ታሪካችን መጣ በነበረበት ሰዓት እንግዲህ ሁላችሁንም እሷ በአንድ ሳይድ እናንተ ደግሞ እንግዲህ በአንድ ሳይድ እንዳላችሁ ነው ያወራችሁና እናንተ እንደዚህ ለመሆናችሁ እንግዲህ ራሷን የምትሰጣችሁ የተለያዩ ምክንያቶች አሉ አሁን ያወራናቸው ምክንያቶች አሉና ግን ደግሞ እናንተ ደግሞ እንደ ወንድም እንደ እህት ደግሞ እሷ ለምን እንደሆነ እንደዚህ ሆናችሁ ብላችሁ ጠይቃችሁ ታቃላችሁ
ማለት ለምንድን ነው እንግዲህ እንደ ቤተሰብ አንድ ላይ ኖራችሁ አንድ ላይ አድጋችሁ እንግዲህ እህት ከእህት የሚቀርብ ነገር የለምና እንደዚህ ሆና ምን ሆና ነው እህታችን ብላችሁ ታስቡ ማለት ንብረት ካልሆነ እንግዲህ ያስጨነቃት ለምንድን ነው በዚህ ጥርጣሬ ውስጥ የገባችሁ እንግዲህ ከናንተ በላይ የሚቀርባት ሰው ላይ ኖር ይችላልና በዚህ ሁሉ ነገር ለምን ነው በዚህ መጠን የምትጠራጠሩ እናንተ ለምን ነው በዚህ መጠን የተበደለች የሚመስላት እናቷንስ ለምን ነው በዚህ መጠን የበደላችሁ የሚመስላትና እናንተ እንደዛ አስባችሁ ታቃላችሁ ምንድነው ልልሽ የሚችለው እዚህ ላይ ምናልባት ቀኛ ከአቅል ጋር እናገናኘዋለን ከአእምሮ ጤንነት ጋር ወይም ደግሞ እንዴት ነው ምናልባት በእናንተ እንትና አላቅም የሲህር የሚባል ነገር አለ አይደል አንድ ሰው እንትንም ያደርገው እና ነገር በቃ ድግም ተረጎባታል እኔ ከዛ ጋር ነው አሁን ፐርሰናሊ ማገናኘው ሌላውን ሰው ምናልባት የኛ ጎረቤቶችንም ዘመድም ብትጠይቂ ሊሉም ይችላል አሁንኛ ስድስታችን ብቻ አይደለም ሳይዲያዝ ነው ዘመድ አዝማድ ጎረቤት የተባለ በሙሉ ማለት ነው ከሷ ጋር የሚገናኝ የለም መገናኘት አይደለም የሚስማማ የለም እነሱ ከኛ ጋር በሆነ እንትን ከሆኑ ከኛ ጋር አብሮ ሳይዲያዙ ያክል እስከሚመስላት ድረስ ማለት ነው እና እኔ ላገናኘው የምችለው ይሄን ነው ከምንድነው ከሲህር ጋር ነው እንዴት ነው ቁርአን ማስቀራት ምናምን ያለው አሁን እሱ ከምን ተደርጎባታል መዳን ይተደርጎባታል ወይ ነገር ተሰርቶባታል ከሚለው ጋር ነው ምክንያቱም ከማናችንም ጋር አትስማማም ኢቭን ሌላውን ታየውና ከ የእህቴን ልጅ ነው እንግዲህ ራስዋንም ሊደፍረኝ ፈልጎ ነው እሱን ጥያቄ የምናነሳው ነው ቀጥሎ አሁን እሱ አንዱ ጥያቄ ነው እና የመጨረሻው ጥያቄ እሱ ብናደርገው አንቺ አጠቃለሽል ጥያቄሽን በጣም ጥሩ እሱ ላይ እንመጣለን እሺ እንግዲህ አንደኛው ምክንያት ይሄ የጭንቀት ሊኖርባት ይችላል ወይም የአእምሮ ህመም ሊኖርባት ይችላል የመሳሰሉት ሐሳዊ ድግም ተደርጎባታል ብላችሁ ነው እናንተ የምታስቡት በዚህ ምክንያት ነው እንደዚህ ሆነሻ እሺ ደግሞ መሰለ ቀደም እንዳልኩ ነው 2011 ላይ ሱቃችን ተቃጥሎ አንድ ብር እንዳልኩ አካውንቴ ላይ ነበር ባል ሙሉ ለሙሉ እይ መሰረታዊ የምትለው ነገር አለ ምግብ የቤት ኪራይ ምናምን በቃ አቅም አይደለም አስመርቄሻለሁ ወይ እናትሽን አስታሚ ወይ ስራ ስሪ ሁለቱንም አልፈልግም ስትል ከዚህ በኋላ በቃ እኔና ችግርነት የለም ይሄኛም የጸቡ ምክንያት ሊሆን ይችላል ዋንኛው እስከዛች ሰዓት ድረስ ከኔ ጋር በጣም ሰላም ነን እኮ እስከዛች ሰዓት ድረስ ከኔ ጋር ሰላም ነን ለምን ቀደም እንዳለች ነው እኔ ሴት ነች ውጪ ነው ያለችው የምትኖረው ብቻዋን ነው የምትኖር እንዳይከፋት እንደገና ከኛ የተሻለ ደግሞ የሃይማኖታዊ እንትኑን በደንብ ታታላት የሚለውን ነገር አክሰፕት በማድረግ ማለት ነው ደፍነት አንደኛው የጥቅም ሁኔታ ነው ሁለተኛ ከኋላ ፑሽ የሚያረጋ ሰው አለ እንዲህ ብታረጊ እንደዚህ ተጠቀሚያለሽ እንደዚህ ብታደርጊ እንደዚህ ተጠቀሚያለሽ የሚላት በጣም ሚገፋፋት ሰው አለ ብላ ነው የምታስበው በእርግጠኝነት በጣም ጥሩ ያድማጮችን ሐሳብና እናንበብና ስድስት ናቸው የመጡት እዚህ ስቱዲዮ ውስጥ እንግዲህ ሶስቱ ውጪ ናቸው ሶስቱ ተናጋሪዎች ናቸው ቤተሰቡ እንዳለ ተናጋሪ ነው ማለት ይችላል እንግዲህ ከሰባቱ አራቱ ሲናገሩ ሰምተናል አይደለም አራቱ በጣም ጎበዝ ተናጋሪዎች ናቸው በደንብ ነው የሚያወሩት አሁንም እንቀጥላለን ግን ያድማጮችን ሐሳብና ብና ራስ እስኪ ተወሰነ አንድ ሁለት ቢያንስ ያድማጮችን ሐሳብና ቀርብ ደስ ይለኛል ራውዬ what do you think ቴክስቶች አሉ ወይስ? እንዴ በጣም ብዙ ቴክስት ነው ያለው። ሁሌም እንደምለው ፈራጅ መሆን ይከብዳል። እነት አምላክ ጋር ብቻ ነው ያለው። እኛ ጥሩ ተማሪ መሆን ነው የሚጠበቅብን የሚል በጣም ደስ የሚል ቴሌግራም ላይ ያነበብኩ ያለሁት አምላክ ነው የሚፈርደው እኛ ጥሩ ተማሪ መሆን ብቻ ነው የሚጠበቅብን የሚል አንድ አድማጭ በጣም ቆንጆ አስተያየት ሰጠ። አረማን ጋር ነው እነቱ ግራ ያጋባል የሚሉ ሰዎች አሉ። ከቅድም በቤተሰብ ጉዳይ አንድ ሐሳብ አንስታ ነበር። ምንድነው ይሄ ሂጃብ በጣም ስለምታረክ እንደገና ደግሞ የሃይማኖትኛ አክራሪ ስለሆነች የሚለው ነገር አንድ አድማጫችንን ትንሽ ያስቆጣት አይነት ስሜት ይመስላል አይደለ ላቀርበው ደጋጋሚ ቴክስቶች ናቸው እነት ማንጋ እንዳላ አላቅም አላህ ያውቃል ግን አጉል አክራሪ ናት የሚል በሚል የሆነ ያልሆነ ነገር ሷ ላይ መነጠፍ የለባቸውም ደግሞ አክራሪ ተሸፋፍና ካፊር መስጂድ ነው የምትውለው ብለው ማውራታቸው እንደኔ የሚመስለኝ ከእናንተና ከህዝብ ተቀባይነት ለማግኘት ይመስላል ነገር ግን ደግሞ ያደረገችው ተግባር ስለሆነ አዎ አይ የአድማጮች ሐሳብ ነው ነገር ግን ደግሞ ሷ እናትን ቡና አላስፈላም ብሎ ጀበና መርስበር ማለት እንግዲህ ምን ማለት እንደሆነ ታወቃል እንጂ ሃይማኖታችንን እናከብራለን እንወዳለን ኤግዛክትሊ በዛም ተገዥም ነን ኤግዛክትሊ እንደዚህ ግን ጽንፍ የረገጠ ነገር ላይ አንሄድም እኛ ሰላም ነው የዛሬው ደግሞ ይገርማል ይላል ቀጥስ ኪራውዬ እሺ ማን በባቃታሽ እንደዳስ ሰላም ምርጦችዬ ይላል እሺ
ይሄም ከማለት ይሄ ከሃይማኖት ጋር የተያዘ ቀደም ያወራናቸው ነገሮች ጋር ነውና መሸፋፈኗ ወይም ደግሞ ነቃብ መልበሷ ምንም ችግር አልነበረበትም። ነገር ግን ሃይማኖቱን በትክክል ካለመረዳት ይመስለኛል። ምክንያቱም ነብዩ መሐመድ ስለ ጎረቤት ከመናገራቸው የተነሳ ወራሽ ይሁን እንዴ ብለው ሰግተው ነበር። በሳቸው ዘመን የነበሩ ባልደረቦች በመቀጠልም ስለ እናት ሀቅ ተወግቶ ማያበቃ በቀላሉ እናቱ ያዘነችበት ልጅ አይደለም ጀነት ሊገባ ጠረኗን ማያገኝምና በተረፈ እውነቷን ማንጋ እንዳለ ፈጣሪ ይወቅ መልካም ቆይታ ይሁንላችሁ ሚላል። በቤተሰብ ጉዳይ ይሄን አንበባላ አናነበኩት። በቤተሰብ ጉዳይ የተፈጠረው ነገር በጣም የሚያሳዝን ነው። እውነቱ የቱ ጋር እንደሆነ መፍረድ ይከብዳል። እንደ አድማጭነቴ ከሰባት እህትና ወንድሞች አንድ ሰው ተገንጥሎ የተለየ ነገር መፍጠር አይችልም። ስለዚህ አሁን እንደ ቤተሰብ ተስማምተው ይኑሩ ካልሆነ ደግሞ ተስማምተን አንኖርም ካሉ የእናት እና አባት ንብረት እንደ ልጅ የሚገባትን ድርሻዋን አካፍለው ይስጧት። የእህታቸውን አካፍለው ሲሰጧት ለሷ ብለው ሳይሆን የሚወዳት እናት ለሚወዷት እናት ብለው ለነገም ለሰማይ ቤታቸው ብለው ነው ሚል ደግሞ አንድ ሌላ ቴክስት አለ። ምንም ጥያቄ የለም። አህ በጣም ጥሩ። እስቲ መጭሾ ጥያቄን ጠይቂ። እናታችሁ ተደፍራ ነበር እንደው እሷ ስላነሳችሁ እናንተ የወንድማችሁ እህት የማን ልጅ ነው የደፈረው? ያንቺ የሷ ልጅ ደፍሯል የተባለው? እስኪ ዋካችሁ ንገሩኝ። ስንት አመቱ ነው ሲጀምር? እስኪ ከእድሜው ልጀምር። አንቺ በጣም ልጅ ነሽና አሁን 17 ነው። አሁን 17 17 ሊሞ 17 ነው። እሺ ያ የምትለው አሁን እሷ ከሶስት አመት ምናምን በፊት ነው። ለምን እዚህኛው አሁን የገባንበት ቤት ሰፈሩ ሜት እንደሆነ ቤቱ ሜት እንደሆነ አታቆም እናታችን ማይታ 13 14 አመት በነበረው ጊዜ 13 አመት በነበረው ጊዜ ነው እንግዲህ ኢማጂን። እሺ በጣም የሚያሳዝነውና አስነዋሪነቱ አሁን እዚህ ጋር ነው። እንደሱ እኮ እናታችን የተንከባከበ የለም። እውነቴ ነው ማለት ነው። والله لازم ለሐቅ ማለት ነው። እናቴ ያለኩ ነው ፖፖን ሲደፋ ሲያጎርሳት የነበረ ከታናሽ እህቱ ጋር ሆኖ ማለት ነው። ምን አይነት ህሊና ቢኖር ነው አንተ ይሄ ያ 13 አመት ልጅ እናቴን እኔ ቦ እብዛይ ላላ ነው መሰጠው ነው እናቱም አለች። ለዚህ እንተኗ ለዚህ ንግግሯ በይው መልቂያማ ጠይቃታሉ። መጨረሻ ቀን ሁላችን ሞርዘው አይደለን ያኔ ጠይቃታሉ ኢንሻአላህ። ያኔ የማንም እንትን ይናገር አላል ያኔ እቺ ነገር እጠይቃታሉ። እሱን እኮ ያለችው እንደው ጓደኛውን ይዞ መጥቶ ሊያስደፍረኝ ነበር። ወንድሟን ታናሽ ወንድሟን ጓደኛውን ይዞ መጥቶ እሷን ሊያስደፍር ማለት ነው። የጎረቤት ልጅ ይሄው አለ እኔ አይደለም ያልኩት። ምን አይነት ህሊና ነው ይሄ ነው እኔ እኮ በቃ የሚገርመኝ ነገር። በቃ እቺ ልጅ ወይ ዴፊኒትሊ ጤነኛ አይደለችም። ወደሚፈልገው እንትን ከዚህ በፊት የቀረበችበት ሚዲያ ላይ ተናግራለሁ። ሳይካትሪስት ካላችሁ በማንኛውም መልኩ አጠገባችኋለሁ ለረዳት ዝግጁ ነኝ። መጨረሻ ላይ ልጁን የከሰሰችው ፍርድ ቤት ላይ ዳኛ ምትክ ዳኛ ተብሎ የሄደውን ሰውዬ ሪፖርት ለምን አቀረብክ ብላ ከሷለች። ይሄ ምኑ ሪፖርቱ አለ? አንተንም ነገር ልትልም ይችላል ይሄ ነው 100% እርግጠኛ ስለሆንኩ ለምን ቀረቡ ለምን እውነት ተናገሩ በሚል ማለት ነው። እኛ ለማንም ብለን አይደለም እንደማጠቃለያ ማለት ነው። ለሐቅና ለሐቅ ብለን ለእናታችን ሐቅ ብለን በሚችለው በምንችለው መጠን እናታችን ተንከባክበናል። ማድረግ ያለብን ነገር አድርገናል። በጣም እናመሰግናለን። እስቲ ጠቅለል አድርጋችሁ አንድ አንድ ደቂቃ ልስጣችሁና ወንድሜ ካልገባው ይያለ ነው ግን ሰዓት የለንም። 5 ደቂቃ በጣም ብዙ ነው። 5 ደቂቃ የለንም። 2 ደቂቃ ብቻ ነው ያለን። አንድ ደቂቃ እስኪ አስገባልኝ። አንድ ደቂቃ ብቻ አስገባልንና አለ አስገባለን አንድ ደቂቃ። አድማጮች ያው ሰዓታችን እያለቀ ነው ያለው ግን ከስድስቱ አራተኛውን ሰው አስገብተናልና አንድ ደቂቃ ብሰጠው አንድ ደቂቃ ከግማሽ ልሰጠው ይችላልኝ እስኪ ባክህ። እሺ ሰኛ አሚር ይባላል። እነዚህ ኢየሱስ የምን ተው በቃሽ እኔ ቻት ይዤ ቁጭ ብለን ቤት 12 አመት አካባቢ ከእናቴ ጋር ሰርነኝ አሸነ ብትለሸነታል ሌሊት ቀን አይደለም ሌሊት እናቴ ነው ምል ይሄ እንዳለ ሆኖ ሁለት ደግሞ እኔ ከዚህ በፊት መነሱ ሌላቸዋለሁ ስለ ሬዲዮ ጣቢያው አስተያየት ልስጥ። አንደኛ ነገር አሁን ቲክቶክ አለ አቃለ ወናት ነው ሁልጊዜ ሲሳደቡ እናያለን። ዩቲዩብ አለ ሁልጊዜ ሲሳደቡ እናያለን። ሀገር በለው መንግስትን ምንም በለው ምንም በማያውቁት ነገር ሲሳደቡ የሚውሉዋል ሲናገሩ የሚውሉዋል። እንደናንተስ የህጋዊ ጣቢያ ነው እንዴት ነው የምትረዱት? አንድ ነገር
ሳልሽ ተፈረ ባለፈ እሷን ስኳር አለብሽ ብላት ያለ መረጃ ዝም ብሎ ስለሚወራ ነገር እንዴት ነው እናንተ ሬዲዮ ይሄን ነገር አክሴፕት የሚያደርገው? ፎርማሊኛ መጣን አስተያየት ሰጠናል ሷት የለም ኮን ተምራለች እኔ ከሷ በፊት 98 ላይ ተመርቂያለሁ አሮን ዩኒቨርሲቲ ያው በመርጠት ብዙ ዩኒቨርሲቲ ባልነበረበት ሰዓት እንደ ስራን ብትለኝ ቤኒሻንጉል ባለው አፋር በራ ለበራ ተንከራትቼ ሰርቻለሁ በትንሽ የጸብ ተጣልቼ ነው አሞኝ መጥቼ እናቴ ጋር ቁጭ አልኩኝ አሞኝ ልበል ሌላ ነው እንትን እና ምን ልብዬ ነው እናንተ እንደዚህ አይነት ነገር ስታቀርቡ ፕሊዝ ሰምባዲዝም ነው ብሎ መጥቶ ማውራት ስላለበት አክሴፕት ነው የምታደርጉት ያ ተከለ ነው ኢንፎርማሊም ይሁን ኢንፎርማሊም አንድ ደቂቃሽ ኢንፎርማሊም ማለት ነው ዘመዶች አሉ ጎረቤቶች አሉ አሁን አይናችን ፕሮግራም አለ በቴሌቪዥን ብዙ ቦታ ዞሮ የሚጠይቀው ሂዱና ጠይቁ እውነት እንዲወጣ ነው ማለት አዎ እናንተ ከበቂ በላይ ናችሁ ከበቂ በላይ ናችሁ ማለት እኮ ያን አይደለም አሁን እንደ እውነት እንደዚህ አይነት ፕሮግራም ላይ እውነት እኛ ነን ተናገርን እሷ ተናገረች ተዘጋ ሆነ ይለበ አዎ አይ አጣሩ አንዳንድ ነገር ኤግዛክትሊ እስኪ ምንድነው ሲሰራ የኖረው እሱ እኮ ብሎታል አያ በዱላ ይከፈላታል ነገራችን እያየን ነው በፌስቡክ በለው በዩቲዩብ በለው እናታችሁን ገደሉ እየተባለን እኮ ነው ያለን ፕሊዝ በቃ አሁን ምንድነው ታማቀባችሁ በፊት አንዳንዴ ፕሊዝ እሺ እሺ በጣም እናመሰግናለን ሰዓታችን ስላለቀብን ነው ቁጭ በል አይ ሰዓት የለንም አጣችሁ ያለን ነገር ሁለት ነገር በጣም ጥሩ እሺ ስለዚህ አሁን ምንድነው መሰላችሁ እኛ ምንድነው እስኪ አጠቃለል አንድ ደቂቃ ነው ሰጠ እሺ ዋና ተከሳሽ አንተ ስለሆንክ እስኪ ጠቅላላ አርገ አንድ ደቂቃ ብቻ ማጠቃለያ ምን መሰለ አሁን እኛን ብዙ ነገር ብለናልች ተብለናል ምና አሁን ግን እናታችንን ነብሷን ሰላም አትንሳት በቃ አሁን የፖስተተቹን የፕሪንት አርግ ያምጥቻለሁ ባክ እናሳይ በጣም በቃ ያስጠላል በእውነት እውነቴን ነው ማለት ፌስቡክ ፔጇ ላይ የራሷ ፔጅ ላይ የለቀቀችው በጣም ያሳዝናል በቃ ሰላም አትንሳት እናታችን እንደውም አራት ፔጅ ይቀራል ገና እኔ ምን ብርብ ተሰደው ድርሻ ይርሰደው ብትፈል ስለ ገንዘብ ጉዳይ እውነቴን ነው አስተጋግሉት ነው ሌላ ስለ ንብረት ቆዩ አንዴ አትውጡ እሺ አንዴ ቆዩ አትውጡ ስለ ንብረት በተመለከተ ቅንጣት ታክል እኛ የሀቅ ሰዎች ስለሆነን ማለት ነው ድርሻ ልሰጣት ይችላል ወይ የገንዘብ ጉዳይ ከሆነ አጎቶቻችን የማዘርነት ወንድ እህቶች ማለት የማዘር አጎቶች እየደወሉላት ነው ነይ ሰሞኑ ነይ ነግራኛለች አታነሳም አታናገራቸው እኛ ምንድነው በቃ ከዚህ በፊት ያለችው ነገር ምናምን አለ የግል ነው አሁን ግን የእናታችንን ሞት ሰላም አትንሳት አስክሬኗስ ወጥቻ አስመረምራለሁ ተገላ እንደ እያለች ነው ገብቷል አዎ ይሄ ነው ተገቢ አልሆነም እኛ ሚዲያ ስናቀር በቃ ይሄ ነው እኛ ህዝብ ይፍረደን ብለን እንል እውነታው ያለኛ ጋ ነው አላህ ደግሞ ሀቅን ያቀዋል በቃ ቁጭት ይመስለኛል ቁጭት አለባት አንደኛ እናቷን አፍታ ላገኘችም እናቷ ዝናባት አለች የእናቷን በረካ ላገኘችም የሰውን በረካ ላገኘችም እኛ የእናታችን በረካ ግንተናል የእናታችን አፍታ ግንተናል የሰውን በረካ ማግንተናል በጣም ሰው ያንን ማጣቷ ነው ያበደው ሻ ያደረጋት ስለዚህ ያንን ደግሞ አላህ አግርቷት ምትመጣ ከሆነኛ እንቀበላት በጣም ጥሩ ፈቃደኛ ከሆንሽ ቁጭ ብለን ልናወራ ልንነጋገር እንደት ልንቀበልሽ አብራን እንቀበልሻለን እህታችን ነሽ እምነቱን ዲኑ ይሄን ሽፋን ከቨር አታደርግ እምነታችንም አታሰድ በጣም እውነቴን ነው ምል አንድ ራቋቷን ምትሄድ ሴት አታደርገው ብቻ በደንብ የገለጻችሁት በጣም የሚገርም ነው ስድስታችሁም ከስድስታችሁ አራታችሁ በጥሩ ሁኔታ ያረጋችሁ ነው አዎ በጥሩ ሁኔታ ገልጻችሁታል ራውዬ እዚ ፕሮግራም ዋና አላማ ሰዎችን ማስታረቅ ነው ሰዎችን ማስማማት ነው ስለዚህ ምን ያክል እንደታመማችሁ ሁላችሁም ፊል አረጋሉ ይስማኛል እረዳችኋለሁ ሆይ በዚኛ ወገንም ያላችሁ በዛኛ ወገንም ያላችሁ ሰዎች ጠረጴዛ ላይ ቁጭ ብላችሁ እንተዋሩበት ሁኔታ ጠይቂያት ነበር በነገራችን ለፈቃደኛ አይደለም ሁን ብላኛለች ከእናንተ ጋር ቁጭ ብላ ለማውራት ለመነጋገር ፈቃደኛ አይደለሁም አጎቶቼም እየደወሉ ነው ብላኛለች አጎቶቼም እየደወሉ ነው ብላኛለች ነው እኔ እንደ ሚዲያ ሰውነቱን አይደለም እናገረው ያንን ነገር ብላናለች ግን አግባብተን አሁንም ወደኛ እንድትመጡ እንፈልጋለን እንግዲህ አዎ አሁን ላይ ባይሆንም በኋላ ላይ እንግዲህ አይደለ ባንዴ ሳይሆን ቀስ ይያለ እንግዲህኛ ያውርቅ እንዲወርድ ሰላም እንዲሆን ነው እንፈልገውኛ በሁለታችሁም ጎን ያለው እነት ምንድነው የሚለውንም ስለምንፈልግ ነውና ስለመጣችሁ እናንተ በእናንተ በኩል ያለው ስሜት እነት ምን ይመስላል የሚለውን ነገር ስላጋራ አቱን የእውነት በጣም ነው እናመሰግነው እንግዲህ የዛሬው ማስተዋቂያ እንሰማለን እኛ ከዚህ ተሰናበት ራውና እንዳልካብረናችሁ ነበር በእያላችሁበት ሰላም ለእናንተ ሰላም ለእናንተ ሰላም ኢትዮጵያ ለዘላለም ትኖር ኢትዮጵያ ለዘላለም ትኖር ኢትዮጵያ ለዘላለም ትኖር